አንዳንድ ነገሮች የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጧት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነጋሪኛ ብቻ አይደለንም እናንተም እንጂ ሊነገርላችሁ ይገባል ስለምትሏቸው የተለያዩ ነገሮች አሳውቁ። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1 ዶን ተርስ የተባሉ የአሜሪካዊ ምሁር እንዲያሉ የመንግስት ተቋማት በሙሉ የህዝብ ጌታ እንኑስ ካላሉና አገልጋይነት ባህሪያቸው ከሆነ ድረስ በተፈጥሯቸው ዲሞክራት ናቸው ማለት ይቻላል። ለማገልገል ተብሎ በተያዘ የመንግስት ስልጣን ላይ እድሜ ልክ ለመኖር መሞከር ጌታኔን ባይነትና ኢዲሞክራሲያዊ መሆኑ ነው። ዲሞክራት ተቋም እከሌ ከከሌ ሳይሉ ሁሉንም ህዝብ በህግና በኩልነት ብቻ ማገልገል ይጠበቅባቸዋል። የህግ የበላይነት ዲሞክራሲን የሚባለው በህግ ፊት እኩልነትን ማረጋገጥ ሲችል ብቻ ነው። አመት ከሰባት ወር ግድም ለቀረው የ2012 ምርጫ መወዳደር የሚሹ ሁሉ ተዘጋጁ ሲሉ ጠቅላይ ሚኒስትር አብይ አህመድ በተለያዩ መድረኮች ላይ ሲናገሩ ሰምተናል። እርሳቸው የሚሉት ብቸኛው በኢትዮጵያ ነጻና ፍትሃዊ ምርጫ በማካሄድ እውነተኛ ዲሞክራሲ መስፈኑን ማረጋገጥ ነው ብለዋል። ሆኖም ከ2012 ምርጫ በፊት የሚቀድም አብይ ጉዳይ አለም። ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ እንደምን ሰንብታችኋል? ይህ በ102.1 የአየር ሞገድ ላይ የሚገኘው የእናንተው ሬዲዮ ሸገር ኤፍኤም ነው። እንሆ የዛሬው የአንዳንድ ነገሮች ፕሮግራማችን ተጀመረ። አንዳንድ ነገሮች የዲሞክራሲ ተቋማት ያመለካከትና አሰራር ለውጥ አድርገው የዲሞክራሲ ሂደቱ በአግባቡ መምራትና መዳኘት በሚችሉበት አቅም ማጠናከር ያስፈልጋል። የዲሞክራሲ ተቋማት ፍርድ ቤቶችም፣ ምርጫ ቦርድ፣ እንባ ጠባቂ ተቋምም፣ የሰብአዊ መብት ኮሚሽን፣ ህገ መንግስት አጣሪ ጉባኤና ፕሬስን ይጨምራል። አሁን ጥያቄው በመንግስት የተቋቋሙትና አሁን ያሉት የዲሞክራሲ ተቋማት በርግጥም በኢትዮጵያ ዲሞክራሲ እንዲሰፍን ሰርቷል ወይ የሚለው ነው። ከነዚህ የዲሞክራሲ ተቋማት አንዱ የሆነው ምርጫ ቦርድ ነው። ባለፉት አመታት በኢትዮጵያ አለ የሚባለውን ዲሞክራሲ ሲያረጋግጥና የተቋቋመበትን አላማና ህዝቡ የሚጠብቅበትን ተግባር ሳይሆን መንግስት ያዘዘውን ብቻ ሲተገብር ቆይቷል ብለው የሚሞግቷሉ። ይህ ደግሞ ህዝብም ሆነ የፖለቲካ ፓርቲዎች ባለፉት አመታት በምርጫ በገጠማቸውና ገጠመን በሚሉት በደል አቤት የሚሉበት ቦታ ቢኖርም ፍትህ ግን ሳያገኙ ቀርቷል። ምርጫ ቦርድ በውስጡ ያሉት ሰራተኞች ጭምር የገዢው ፓርቲ አባል ናቸው ሲባል ሲታማ ማስረጃ አቅርበው ሲከራከሩበት ቆይቷል። ህዝብ በማስረጃ እያረጋገጠ ነጻ ተቋምነቱንም ማሳመን አልቻለም ቦርዱም። በኢትዮጵያ ኢህአዴግን ተቃውሞ የሚንቀሳቀሱ የፖለቲካ ፓርቲዎች አንድም ቀን ምርጫ ቦርድን አምነው ታያቁም። ብዙ ጊዜ ወቀሳ ያቀርቡበታል። ወቀሳ ብቻ ሳይሆን ቦርዱ ራሱን ለመክሰስ ብዙ ርቀት ተጉዟል። ምርጫዎች የሚለኩት በሂደቱ ዲሞክራሲያዊና አሳታፊ ታማኒና ፍትሃዊ እስከሆነ ድረስ ብቻ ነው። እስከ ዛሬ በአገራችን የተካሄዱት ምርጫዎች እነዚህ መለኪያዎች ያላሟሉ እንደነበረ አንዳንድ የፖለቲካ ተንታኞች ይናገራሉ። እንደውም የመንግሥት ባለሥልጣናትም አሁን አሁን ሲናገሩ እናዳምጣለን። መሟላት ያለባቸው ጉዳዮች መሟላት አለባቸውና ምርጫዎች በሙሉ በገዢው ፓርቲና በተቃዋሚዎች መካከል መተማመንን ካልፈጠሩ ፋይዳ የለውም። ነጻ ምርጫ ማካሄድ የምርጫ ቦርዱ አጣዳፊ ሥራ ሊሆን ቢገባውም የቦርዱ አወቃቀር እስካልተለወጠና በተለይ መሠረታዊ የአቅም ግንባታ አፈጻጸም ለውጥ ወይም ትራንስፎርሜሽን እስካልመጣ ድረስ ምርጫ ማድረግ ከንቱ ነው ይላሉ እነዚሁ ፖለቲከኞች። ኢትዮጵያ አሁን ለውጥ ላይ ነች። ብዙ የሚታማው የኢትዮጵያ ምርጫ ቦርድ ገለልተኛ ነፃ ለመሆንና ለመታመን ምን እየሰራ ነው? በድጋሚ ራሱን ፈትሾ አወቃቀሩን አስተካክሎና ለፖለቲካው ፍክክር ምህዳሩን መፍጠር የሚችልበት መንገድ አዘጋጅቷልን?
የዛሬው የአንዳንድ ነገሮች ጋራ ጉዳያችን ይሄ ነው። ለውይይቱ አቶ ነጋዱ ፊሳ የኢትዮጵያ ብሔራዊ ምርጫ ቦርድ ጽፈት ቤት ኃላፊና የቦርዱ ጸሐፊ፣ እንዲሁም አቶ ተስፋዬ መንበሩ የኢዴፓ የቀድሞ የአዲስ አበባ ምክር ቤት ሰብሳቢ፣ በተጨማሪም ለዚህ ጉዳይ ከርዕሰ ጉዳዩ ጋር ማብራሪያ እንዲሰጡን አቶ መኮንን መንገሻ በወልቂጤ ዩኒቨርሲቲ የፖለቲካ ሳይንስና እንዲሁም የገቨርንመንትና ዴቨሎፕመንት መምህር ጋብዘናቸዋል። ባልደረባዬ መኮንን ወላረጋይ በ0111 275454 ስደውሉ የእናንተን ሀሳብ ተቀብሎ ያስተናግዳል። በ8101 ከጻፋችሁን የና እንግዶች እዚሁ እንመለከተዋለን። ደራርቱ ሰለሞን ቴክኒኩን ተቆጣጠራለች። እስከ ዝግጅታችን ማብቂያ አብራችሁን ትቆዩ በድጋሚ በአክብሮት ጋብዣለሁ። ግርማ ፍሳ ነኝ። መልካም ቆይታ። አንዳንድ ነገሮች እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በሸገርና በአድማጮች ስም ከልብ አመሰግናለሁ። መልካም። የመጀመሪያ ለውይይታችን መነሻ እንዲሆን መምህር ከርሶ ልጀምርና እንዲያው ነጻ ገለልተኛ ምርጫ የሚባለው ከዓለም አቀፍ ተሞክሮ ተነስቶ ባጭሩ ምንድን ነው እንዴት ነው የሚለውን እርሶ ቢነግሩን። መልካም፣ እሺ፣ አመሰግናለሁ። ምርጫዎች ነጻና ፍትሃዊ መሆን አለባቸው ሲባል በዋናነት ከቃሉም ስንነሳ ነጻ ምርጫ ማንኛውም በምርጫ መወዳደር ያለበት ወይም ፍላጎት ያለው አካል በግለሰብ ደረጃ ሊሆን ይችላል፣ በፖለቲካ ፓርቲ ታቅፎ እንደፈለገ ሀሳቡ ማራመድ የሚችልበት እድሉ ሲፈቀድለት ነው ነጻ መሆን መቻል አለበት። ከዛም ከገባ በኋላ ግን ፍትሃዊ የሆነ የሀብት ክፍፍል ሊሆን ይችላል። ለምሳሌ የበጀት ጉዳይ እኛ ሀገር ላይ ለፓርቲዎችም የሚሰጡ በጀቶች አሉና ልክ እንደሱ አይነት በጀቶችን፣ የሚዲያ አጠቃቀምን፣ የአባላቶችን ትሪት የሚደረጉበት ወይም ደግሞ ግልጋሎት የሚያገኙበት መንገዶች ፍትሃዊ በሆነ መንገድ ትሪት ሊደረግ ይገባል። ዜጎች ሲመርጡ ነጻ ምርጫ መሆን አለበት በሚባልበት ሰዓት ላይ ዜጎች ድምጻቸውን በሚያሰሙበት ወይ ደግሞ ሀሳባቸውን የሚገልጹት በመጀመሪያ ቅድም ስታነሳው የነበረው ዴሞክራሲ ወይም የዲሞክራሲ ስርዓት የህዝብ ተሳትፎ የግድ ይለዋል። ያ የህዝብ ተሳትፎ ደግሞ የሚገለጸው ዜጎች ነጻና ገለልተኛ በሆነ መንገድ ድምጻቸውን ማሰማት ሲችሉ። ይህንን ለማድረግ በዩኒቨርሳል ሰፈሬጅ አስፈላጊ ነው። ሁሉም መምረጥ የሚችል እድሜው የደረሰ ዜጋ ሁሉ መምረጥ የሚችልበት ነጻ ሆኖ፣ ሁሉም መመረጥ እድሜው የደረሰ ይሄ ከሀገር ሀገር ይለያያል የእድሜው ጉዳይ። ነገር ግን በሀገሪቱ ህግ መሰረት ይህንን መስፈርት የሚያሟላ መሳተፍ የሚችልበት፣ በተሳትፎ ምንም አይነት ጉዳት፣ ማስፈራሪያ እንዲሁም ሌሎች ነገሮች የማይደርሱበት፣ በስራ ቦታ ሊሆን ይችላል ተጽዕኖ፣ ቀጥተኛም ወይም የቀጥተኛ የሆኑ ተጽዕኖች፣ እነዚህ ነገሮች ተስተካክለውለት ሳለ ዜጎች ይሳተፋሉ ለመምረጥ ለመመረጥ፣ በፓርቲም ተደራጅተው ሊሆን ይችላል። ሂደቱ ሙሉ ለሙሉ ከመጀመሪያው ጀምሮ ከምዝገባው ሂደት ጀምሮ እስከ መጨረሻው ድረስ ውጤቱ ተገልጾ የውጤቱ ምክንያት ደግሞ መንግስት የሚቀየር ከሆነ ያለው ፓርቲ የሚሸነፍ ከሆነ ያ ሰላማዊ በሆነ መንገድ ያ ሂደት ካለቀ እና ስልጣን ከተሸጋገረ ያ ምርጫ ሂደት ነጻና ፍትሃዊ ነው እንላለን። ነገር ግን በዚህ መሀል ላይ የሚደረጉ ከሂደቱ ጀምረን መሀል ላይ ከምዝገባ የሚፈቀድላቸውና የሚከለከሉ ሰዎች መስፈርቱን አሟልተው ሳለ መምረጥ እየቻሉ ህገ ወጥ ነህ በሚል ወይ ደግሞ የተለያዩ ቢሮክራቲክ የሆኑ እንቅፋቶችን በማስቀመጥ የምትከለክላቸው ከሆነ፣ ፓርቲዎች ሊመዘገቡ ሲሉ ልክ እንደዚሁ አይነት ነገር የሚመጣ ከሆነ፣ የሚዲያ አጠቃቀማቸው የሚገደብ ከሆነ፣ እነዚህ ነገሮች ምርጫውን ነጻም ፍትሃዊም አያደርጉትም ማለት ነው። ብዙ ጊዜ ግን ይሄ ነጻና ፍትሃዊ የምንለው ምርጫ ቃሉ እንትን ነው፣ ጭቅ ያለ ቃል ነው። ማለት ምን ነው እስቲስ በተለየ የሚገልጸው ስንል አስቸጋሪ ነው ዲፋይን ለማድረግ። በዋናነት ግን በዓለም አቀፍ ደረጃ ያለ ትርጓሚዎችን በሶስት ነገሮች ለማካተት ይሞክራሉ። አንደኛው የመራጮቹ ሂደት፣ መራጮች እንዴት መታየት አለባቸው፣ መብታቸው እንዴት መከበር መቻል አለበት፣ ቅድም ስዘረዝር የነበረው እዛ ውስጥ የሚገባ ነገር ነው። ሁለተኛው ፓርቲዎቹና ተመራጮች በተመለከተ በዝርዝር በኋላ እያነሳናቸው እንሄዳለን። የመንግስትም ኃላፊነት ደግሞ ምንድን ነው? መንግስት እንደ መንግስት፣ ምክንያቱም ምርጫው በሚካሄድበት ሰዓት ላይ አንድ አካል መንግስት ሆኗል። ያ ምርጫ ሂደቱን ሙሉ ለሙሉ የሚዳኘው እንኳን ማለት ይከብደናል፣ የሚመራው ወይ ደግሞ የሚያስተካክለው፣ ምክንያቱም ቢሸነፍ እሱም ሊለቅ ያለው አካል ምን ሚና አለው ተብሎ በሶስት ዋና ዋና መስፈርቶች ወይ ደግሞ ቡድኖቹ እስከተናቸው ልናያቸው እንችላለን።
እንደመነሻ። በጣም ጥሩ ነው። በጣም እናመሰግናለን። እሺ፣ በዚህ ከዚህ አንጻር ተነስተን አቶ ተስፋዬ እርስዎና ፓርቲዎ የቀድሞው ፓርቲዎ ልበል፣ እሺ፣ በዚህ ባለፉት ምርጫ ላይ ስትወዳደሩ ቆይታችኋል እና አሁን በተባለው ምልክ ወይም ስለ ምርጫ ነጻና ገለልተኝነት በተሰጠው ብየና መሰረት የኢትዮጵያ የምርጫ ሂደት ያለፉትን ዓመታት እንዲያ ነበር ወይ ማለት ይቻላል? እናንተስ በምርጫው ጊዜ የገጠማችሁ ከዚህ አንጻር ያለ ችግር ለውይይት እንዲሆነን ቢነግሩን። እንደዛ ነበር ማለት አይቻልም። ኢትዮጵያ ውስጥ ያለው ትልቁ መሰረታዊ ችግር በዋናነት የተቋማት ገለልተኛነትና የመንግስት ፍላጎትም በዛው ልክ ተቋማቱን የሚጠቀምባቸው ለራሱ ጦርና ጋሻ ሆነው የእሱን ጥቅምና ፍላጎት ጭምር እንዳስከብሩ ለማድረግ እንጂ ትክክለኛ ስራቸውንና ለቆሙበት ዓላማ በተሰጣቸው ስልጣንና ኃላፊነት ልክ በመስራት የህብረተሰቡን ጥቅምና ፍላጎት እንዳስከብሩ አይደለም። ስለዚህ ከዚህ አንጻር እስካሁን የነበሩት ኢትዮጵያ ውስጥ የነበሩት ምርጫዎች ነጻና ገለልተኛ ናቸው ማለት አይቻልም። እንዳውም ይሄ የሲዶ ዲሞክራሲ የሚባለው ወይም ይሄ ለይስሙላ የሚደረገው ዲሞክራሲ እየተደረገ ነው እየተከናወነ ነው እንዲባል ያህል ብቻ ተቋማቱ ተቋቁመዋል፣ ጊዜውን የጠበቀ ምርጫ ይደረጋል። ነገር ግን በምርጫው ሂደት ውስጥ ያሉት እንቅስቃሴዎች በሙሉ አሳታፊዎች ገለልተኛ ነጻ አይደሉም። ከፍተኛ የሆነ በምርጫ እንቅስቃሴ ውስጥ ስትገባ ከፍተኛ የሆኑ ወከባዎች ናቸው ያሉት። ተቃዋሚዎችን አንደርማይን ለማድረግ የሚደረጉ አፈናዎች አሉ። ህብረተሰቡ በነጻነት የሚፈልገውን አስተሳሰብ እንዲመርጥ መጀመሪያ ሀሳቦችን በመገናኛ ብዙሀን በሰፊው የሚቀርቡበትና ነጻ በሆነ መንገድ ፓርቲዎች ሀሳባቸውን የሚሸጡበት እድል የለም። ዜን በተገኘችው ቀዳዳም ደግሞ ምርጫ በሚከናወንበት ሰዓት ላይ ባሉት የአፈና መዋቅሮች በወከባና በተለያዩ ህብረተሰቡን በማሸማቀቅ ከህብረተሰቡ ፍላጎትና ጥቅም ውጭ ገዢ ፓርቲ ሲጠቀምባቸው ነው የኖሩት። ስለዚህ አሁን ምርጫ ቦርድ ይህን ያደርጋል እያሉ ነው? አዎ፣ ምርጫ ቦርድን ያሸማቀቃል ዜጎችን። ምርጫ ቦርድ ዋና ነው፣ ፖሊስ ነው። ይሄን እንዴት ሲገለጽ ያርጉልን? ምርጫ ቦርድ ምርጫ ማስፈጸም ነው ዋና ተግባሩና በእርግጥ ከማስፈጸም ባለፈ መከታተልም ጅምሩም ሂደቱንም መጠናቀቁንም መከታተል አለበትም። ግን ከዚህ ወጣ ስንል ይህን ወርዶ እንደዚህ ማድረግ ስልጣን ወይም ደግሞ ስራ ሲሰራ ታይቷል ወይ ለማለት ፈልጌ ነው። በዋናነት የምርጫ ቦርድ አንዱ ትልቁ ችግር ነጻና ገለልተኛ አለመሆኑ ነው። አይደለም እርስዎና ፓርቲዎ ምርጫ ቦርድን አያምነውም ማለት ነው? አዎ፣ ምንም አሁን ያለንበት የፓርቲ ሁኔታ እኮ የሚያሳይ እኮ ነው። እንደ ፓርቲ አይደለም እየታገልን ያለ ነው። ይሄ በምን ምክንያት ነው የተፈጠረው? ምናልባት ወደ መጨረሻ ላይ ልመጣበት እችላለሁ። በዚህ ዙሪያ ላይ ኢዴፓ በአይን ባወጣ ሁኔታ ነው ሁላችሁም እንደምታውቁት የፈረሰው እና ስለዚህ ምርጫ ቦርድ በህግ ከተሰጠው ስልጣን ውጭ የተለያዩ አጀንዳዎችን እየተቀበለ ፓርቲዎች ውስጥ ጣልቃ በመግባት የፓርቲዎችን የውስጥ ጉዳይ ጭምር የሚወስን ነው እስካሁን ያለው እና ከዚህ አንጻር ገለልተኛ አይደለም ማለት ብለን እናምናለን በእኛ በኩል ማለት ነው። ጥሩ። አቶ ነጋ እርሶስ ምን ይላሉ? አሁን በተባለው ልክ ነው ወይ? ቁመናው ምን ይመስላል? የምርጫ ቦርድ እንዲያው ሌሎች ሀገራት ምርጫ ቦርድ ጉልበተኛ ነው፣ ይፈራል፣ የሚፈራው ታምኖ ነው፣ እምነት ይጣልበታል፣ እንዲህ አይነት ተቋም ነው እና ከዛ አንጻር ጥሩ እኛ ጋር ያለው እኔ ጋር ምን ይመስላል? ጥሩ። እኔ ትንሽ ሰፋ አድርገን ብናየው ነገሩን ደስ ይለኛል። ምንድን ነው በአጠቃላይ እንደ አገር መንግስትም እንደገመገመው አጠቃላይ የሀገራችን የዲሞክራሲ ምህዳር ምን ይመስል ነበረ ባለፉት ሁለት አስርት ዓመታት የምለውን ጭምር ማየት ብንችል ደስ ይለኛል። ምክንያቱም ምርጫ የዲሞክራሲ አንዱ መገለጫ ነው። ብዙ ከዚህ ሰፋ ያሉ የዲሞክራሲ ጽንሰ ሀሳቦች እንዳሉ ማየት ብንችል፣ ከዛ ባለፈ ምርጫውንም ያስፈጸምነው በዚሁ አጠቃላይ በተገመገመው አጠቃላይ የፖለቲካ ምህዳሩ የጠበበ ነው ወደሚል ኮንክሉዥን በነበረበት ሁኔታ ውስጥ ምርጫው ሲፈጸም እንደነበረ አጠቃላይ ግንዛቤ መያዝ ጥሩ ነው። ከዛ ባለፈ አሁን በሌሎችም የዓለም ሀገራት ስናይ የምርጫ ቦርዱን አደረጃጀት በተለይ ስናይ
የተለያዩ አደረጃጀቶች አሉ። ሁሉም አገር ያሉ ምርጫ ቦርዶች ግልልተኛ ሞዴል የሚከተሉ አሉ። መንግስታዊ ሞዴልም አለ። መንግስት አካል ምርጫ አስፈጽማል። ይስማማሉ፣ ይተማመናሉ። ምንም ጭቅጭቅ የለም። የቅልቅል ሞዴልም አለ። የተወሰነ ፓርቱ ከላይ ያለው በተለይ ገለልተኛ ይሆንና ሌላው የመንግስት አካል ምርጫ የሚያስፈጽምበት አለ። ከፍተኛ መተማመን ያለበት ሁኔታ ነው ያለው። ወደኛ ኮንቴክስትን መጣ ባይዘው የትልቁ ነገር ትራስት መኖር አለ። መተማመን መኖር መቻል አለበት። ባሉት ዲሞክራሲ ተቋማት ላይ የመተማመን መንፈሶች መፈጠር አለባቸው። እሱ አለ ወይ ስንል አሁን የምነሱት ከዚህም ባሻገር ሌሎች የምነሱ ነገሮች ሊኖሩ ይችላሉ። ስለዚህ ምርጫን በባለቤትነት በዋናነት ቦርዱ የሚያስተባብረውም ቢሆን ትላልቅ እጆች፣ ትላልቅ ባለድርሻ አካላት የሚሳተፉበት ነው። ከዛ ውስጥ መንግስትን ማንሳት ይችላል። የመንግስት ሮል ትልቅ ነው ምርጫን ፍትሃዊ በማድረግ ውስጥ። ምክንያቱም ምርጫ ቦርድ የፖሊስ ሰራዊት የለውም፣ ፍርድ ቤት የለውም፣ ምን የለውም። ሶ የመንግስት ሮል ምን ነበረ? ፓርቲዎች እንደፈለጉ በአገሪቷ እየተንቀሳቀሱ ጽህፈት ቤት መክፈት ይችሉ ነበረ ወይ? አዳራሽ ማግኘት ይችሉ ነበረ ወይ? ሚዲያን እንደፈለጉ ማግኘት ይችሉ ነበር የምለው ብዙ ነገር ላይ መከራከር እንችላለን። ፖለቲካ ፓርቲዎች ራሳቸው ሚናቸው ምን ነበር? እንዲያው ሳንከራከር ነበር እንዲያው አራት ነጥብ እንዝጋው። ያለፉት አራት ነጥብ የሚባል ነገር የለም። እንግዲህ ምንድን ነው ለምሳሌ የምርጫ ቦርድ ሚና አለ እዚህ ውስጥ ሚናውን ተወጥቷል። ምርጫ ቦርድ ባለፉት እርስዎ ያሉት ሁለት አስርት ዓመታት ገቢውን የስራ ድርሻውን ተወጥቷል ማለት ይቻላል። ኦኬ፣ ለምሳሌ ብዙ ኬዞች አሁን ማንሳት እንችላለን። ለምሳሌ ምርጫ ሲመጣ መንግስት ሰራተኛም ሌላም ይወዳደራል። ለምሳሌ አንድ እጩ ውድድሩ ሲገባ መንግስት ብዙ ኬዞች ማንሳት እንችላለን። ለምሳሌ ከአንድ አገሪቷ ጫፍ ወደ ሌላ አገሪቷ ጫፍ የሚያዛውረው ከሆነ ያንን እጩ እንዳይወዳደር እያደረገ ነው ማለት ነው። ይህንን የሚያደርግ ተቋማት አይተናል። ባይዘወይ እንዲመልሱም ይሄ ትክክል እንዳልሆነ አሁን ቅድም ሲባል ይሄ ነጻና ፍትሐዊ ባይዘወይ አይዲያል የሆኑ ቃላቶች ናቸው። እነዚህ እንዴት ነው የምንመነዝረው ነው? እንዲያው አቶ የነጋ ይቅርታና ለውይይታችንም ጥሩ እንዲሆን ያለፉትን ዓመታት አሁን በአዲስ መልክ ነው ምርጫ ቦርዱ ተዋቅሮ አዲስ አሰራር በቀጣይ ምርጫ ራሱን ለውጭ ይመጣሉ ሲል ሰምተናል። እና ያለፉትን ዓመታት በአራት ነጥብ እንዘጋ እርስዎ ያሉትን ሁለት የአስርት ዓመታት የቆጠረው የኢትዮጵያ የምርጫ እንቅስቃሴ የተካሄደባቸው ሁኔታዎች ምቹ ነበሩ ወይስ አይደሉም? ባጭሩ እስቲ። ኦኬ፣ እኔ የስ ኦር ኖ ጥያቄ ውስጥ አልገባም። ማድረግም ስለማንችል ባይ ዘ ወይ ቦርዱ ዴሊቨር ያደረጋቸው ወሳኝ የሆኑ ጉዳዮች ነበሩ። በተፈለገው ልክ ግን አልሄደም ነበረ። በተፈለገው ግን ሄዷል ማለት እሱ ማየት ይቻላል። እንግዲህ ምክንያቱም ባይ ዘ ወይ ተጠቃሚ ሳትስፋይድ ካልሆነ አሁን ፖለቲካ ፓርቲዎቹ ቦርዱ ላይ ፍላጎታቸው ካረካ ችግር አለ ማለት ነው። እሺ፣ የምርጫ ቦርድን ህዝቡ የሚያምነው ይመስሎታል እርሶ? ኦኬ፣ እሱንም ማየት ነው እንግዲህ። አንድ ያው አሁን እንግዲህ እንደ ተቋም ይሄ አንድ መንግስት ማን ነው ነጻ የሆነ ተቋም ነውና ሰዎች ስለናንተ የሚጽፉት ሊሆን ይችላል፣ የሚናገሩት ሊሆን ይችላል። የሚታይ ቆመና አለው። ምንድነው መሰለ አሁን የተለያየ ፐርስፔክቲቭ ታያለ አሁን። ምክንያቱም እኛም ከባለድርሻ ጋር አካላት ጋር እንገናኛለን፣ እንወያያለን። በአብዛኛው አሁን የሚያነሱት ነገር አለ። አሁን ወደ ላይ አካባቢ ጥሩ ነው፣ ፕሮፌሽናል ነው። ይሄ እኮ የእኛ ህብረተሰብን ብቻ ሳይሆን የዓለም አቀፍ ማህበረሰብም የሚያነሱት ነገር አለ። ግን ወደ ታች ሲወረድ ባይ ዘ ወይ ወደ ታች ስትወርድ ወደ 230 ሺህ ምርጫ አስፈጻሚ ነው የምታሰማረው። እዚህ ውስጥ ሰርጎ የሚገባ ብዙ እንትን አለ። ምርጫ እኮ አሁን ተደምሮ መጥቶ ዋና መስሪያ ቤት ላይ ነው ዲክለር የምታደርገው እንጂ ምርጫ የሚጠናቀቀው ምርጫ ክልል ላይ ነው። እታች ድረስ ይወርዳል። በእርግጥ ግን ይሄ መከራከሪያ ላይ አንዳንዶች የሚያነሱት ለምሳሌ ከላይ ያለው ምርጫ የሚጭበረበረው ከላይ ያለው በቦርድ አይደለም፣ ይሄ ግልጽ ነው። እታች ባለው ችግር የሚፈጠረው በምርጫ ጣቢያዎች ነው። ግን የእኛ ምርጫ ላይ ለምሳሌ ቀደሙት የምርጫ ቦርዱ ሰብሳቢ ወይ የነበሩት ከመንግስት ጋር እጅና ጓንት ባይሆኑ ኖሮ አምባሳደር ሆኖ አይሄዱም ብለው የሚከራከሩ አሉ። እንደው እንደ ቀላል አይታይ ብዬ ነው ያነሳሁት። እና ስለዚህ አጠቃላይ የምርጫ ቦርድ አወቃቀር በራሱ ችግር አለበት ብለው ለሚሞግቱት ምን ምላሽ አሉት? ያ እሱም አይ ቲንክ መታየት አለበት አድማጭ አለን እናስገባና እንመለሳለን። ሄሎ፣ ጤና ይስጥልን። ማን እንበል? አሰለሞን እባላለሁ። እሺ አሰለሞን፣ ከየት ነው? ከዚህ ከአዲስ አበባ። ይቀጥሉ እስቲ። እንግዲህ እያነሳችሁት ያለውና ምርጫ ቦርድ ኃላፊ
ዳውዳኖስ ያሰቡት ነገር በጣም ገርሞኝ ነው የደወልኩት። ማለት እንደ ተቋም የተሰጣቸው ስልጣን አለ፣ ምርጫ ቦርድ የተሰጠው ስልጣን አለ። ምርጫ ቦርድ በባህሪው መሆን ያለበት ከመንግስትም ከሌላውም አካል ገለልተኛ ነው አይደል? ኮንሴፕቱ ያ ነው። በዛ ላይ ደግሞ ያልተገደበ ማለት በምርጫው ላይ በሚደረጉ ነገሮች ላይ ያልተገደበ ስልጣን አለ። ፖሊስን እስከ ማዘዝ በምርጫ ውስጥ የሚካሄዱ ነገሮችን በሙሉ ያልተገደበ ስልጣን እንዳለው ህጉ የተወሰነ ለማንበብ ሞክሬያለሁ፣ ያኛውን ያሳያል። ነገር ግን ያለፉት አመታት ምርጫዎች እኔ እንዲያውም የቀረቡት ባለስልጣን ይቅርታ ይጠይቁናል ብዬ አስቤ ነበረ። እንደ ተቋም ተቋሙ አሻንጉሊት ነው። ተቋም አሻንጉሊት ሲሆን በዛ ሰዓት የነበሩት የኢህአዴግ አሻንጉሊት ነው። የኢህአዴግ አሻንጉሊት ተቋሙ ሆኖ አይደለም የሚገርመው፣ ተቋሙን የሚመሩት ሰዎች አሻንጉሊት መሆን ነው የሚገርመው። ይሄ በጣም ራሳቸው የሚመሩት ሰዎች አሁንም የቀረቡት ሰውዬ እየተናገሩ ያሉበት ቶን ምን ያህል ሪግሬት አለማድረጋቸው፣ ወደፊትም ተስፋ እንዳናደርግ ይሄ ተቋም ይስተካከላሉ ለን ተስፋ እንዳናደርግ የሚያደርግ ነው። ሪግሬት ማድረግ ማመን ጥሩ ዘመኑ ተለውጧል። በጣም ብዙ ሰዎች ራሳቸውን ከያድግ በቃን አሰፋ አላረግም ሰዎችን እያሉ ሪዛይን እያደረጉ ነው። በዚህ ዘመን ላይ አሁንም ምርጫ ቦርድን እንደ አንድ ታማኝ ተቋም ዲፌንድ ሊያደርጉ እየቀረባሉ በመሆናቸው በጣም አዝናለሁ። መሆን የነበረበት ያለፈው ስህተታችን እናምናለን፣ እውነትም ፑፔት ነበር። በደንብ ህዝቡ ለዚህ ነው እዚህ ድረስ ጫፍ ደርሶ ሙሉ ለሙሉ ለተቃውሞ የተነሳው ብለን ማመን መቻላል። ያንን ካመን ወደፊት ልናስተካክላቸው የሚገቡ ነገሮች ደግሞ እነዚህ ነገሮች ናቸው። ተስማምተን እንደ ሀገርም እንደ ተቋምም ታማኝ የሆነ ተቋም እንመሰርታለን ብለን አግሪመንት ላይ ልንገባ እንችላለን። ካለበለዚያ ግን የሚቀጥለው ምርጫ በህዝቡ ዘንድ ታማኝ እንዳይሆን፣ እንደ መንግስት ተቋምም በህዝቡ ዘንድ ታማኝ እንዳይሆን በጣም አደገኛ ሁኔታ ነው አስቀምጦ የሚያልፈው። ስለዚህ እንደ ግለሰብ እሳቸው የምርጫው የመጡ ሰውዬ እንደ ግለሰብ የምጠይቃቸው በእውነት የሞራል ጥያቄ ነው የምጠይቃቸው። እስካሁን ላደረጋችሁት ወንጀል፣ እስካሁን ላደረጋችሁት ነገር ራሶት የምርጫ ኃላፊና እዛ ውስጥ የነበራችሁት ሰዎች ምን ይሰማችኋል? እውነት ይሄ ህዝብ አያሳዝናችሁ? እሺ፣ እናመሰግናለን አድማጫችን። የተወደዳችሁ አድማጮቻችን በ0111 275454 ደውሉ፣ 8001 ላይ ደግሞ ጻፉልን። ከዚህ ጉዳይ ጋር ሊያያዙ የሚችሉ ጥያቄዎችን ማንሳት ትችላላችሁ። ስለዚህ ወደ አነሳው ጥያቄ መለስ ይሄዱና እንዴት ነው ቅድም ያነሳሁት እንዳስታውሰው? እሺ ጥሩ። እኔ ምንድነው ቅድም ባይ ዘ ወይ ስፔሲፊክ የሆኑትን ኬዞች በተለይ አንድ ኢዴፓ ፓርቲ ጋር ተያይዞ ተነሳውን በኋላ ልንነጋገርበት እንችላለን። አጠቃላይ ግን ቅድም ለማንሳት እንደሞከርኩት ዲፌንድ ለማድረግ አያስፈልግም። አሁን ዲፌንድ ለማድረግ አይደለም፣ ዝርዝር ነገር ኋላ እንመጣበታለን። አጠቃላይ የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ሲያስፈጽም በዛ ውስጥ አንድና የመሪነቱን ሚና መወጣት ያለበት ተቋም ነው። ግን ብዙ አክተሮች አሉ። ኢቭን አሁን የምርጫ ቦርዱን ተቋማውን በምናይበት ጊዜ ላይ 9 አባላት ያሉት ቦርድ አለ፣ ያው ጽፈት ቤት አለ። ጽፈት ቤት ላይ አሁን የጽፈት ቤት ኃላፊ ነኝ እኔና ያለ ድምጽ ቦርዱ ላይ የቦርዱ ጻፊ ሆኜ እሰራለሁ። ስታፉን ነው እንትን የምንለው የምንመራው። ከዛ አሁን ክልሎች ላይ ጽፈት ቤት ለማዋቀር በሁሉም ክልሎች ላይ ተሞክሯል፣ ግን ገና አልጠነከረም፣ መሬት አልያዘም። ከዛ በኋላ ያለው ወደ ታች ያለው ለምሳሌ ምርጫ ሲመጣ 230,000 ምርጫ አስፈጻሚዎች ተመልምለው እሱን ስንመለምል በምን አይነት ዝግጅት ነው የምንመለምለው? በችኮላ መንፈስ ምን አይነት ዝግጅት ተደርጎ ነው? እነዚህ የምንመለምላቸው ሰዎች ጥራታቸው ምን ያህል ነው? ምርጫ ውስጥ ገብተውስ ኢቭን አሁን ቅጻቅጾችን ሞልቶ ወደ ማዕከል መላክ ላይ፣ በምርጫ ውጤቶች ማዳመር ላይ፣ ፖለቲካ ፓርቲዎችን በእኩል አይን ማስተናገድ ላይ እንደተባለው አሁን አንዳንድ ጊዜ ቅሬታዎች ይቀርባሉ። ኢቭን ምርጫ አስፈጻሚ ሆኖ ከተመለመሉ በኋላ የፓርቲ አባል ነው የሚል ቅሬታ ይበጣል።
ኢቭን የፓርቲ አባል መሆናቸውን ሁሉ የሚያሳዩ ማስረጃዎች ይዘው በሚመጡበት ጊዜ አለ። እንደዛ ሲሆን እርምጃዎች ይወሰዳሉ። ግን እንደዛም ሆኖ እንደዛም ጥረት እየተደረገም የማትደርስበት ክስም የማይቀርብባቸው በዛ ሂደት ውስጥ አመልጦ የሚያልፉ ምርጫ አስፈጻሚዎች ሊኖሩ ይችላሉና በምርጫው ውስጥ ዲፕሎይ የምናደርገው እንደ ምርጫ አስፈጻሚ አካል በጣም በርካታ ምርጫ አስፈጻሚዎች ነው። ምርጫ አስፈጻሚ ስናይ ቀደም እንዳልኩት ሩብ ሚሊዮን የሚያክል ነው። ህዝብ ታዛቢዎች እንደዚህ ናቸው። የፖለቲካ ፓርቲዎች ሚና አለ፣ የመንግስትም ሚና አለ። እና ይሄንን ቦርዱ ባለው አቅም ለመፍታት ጥረት የሚያደርጋቸው ነገሮች አሉ። ግን አጠቃላይ በነበረው ኮንቴክስት ውስጥ ያ በቂ ነው። በሚፈለገው ደረጃ ፓርቲዎች የሚያነሱትን ህዝቡ የሚያነሱትን ቅሬታ ቦርዱ እንደሚፈለገው ደርሶ ፈቷል ለማለት አይቻልም። ስለዚህ ከምርጫ ቦርድ አንግል ከተደራሽነቱ ጀምሮ በርካታ ውስንነቶች የነበረው ነው። በዛ ደረጃ የምናነሳው እና መግለጽ ያለብን ነገር አለ። ሌሎችም የየራሱን ድርሻ ምርጫ የአገር ጉዳይ ነው ባይዘው የአንድ ተቋም ጉዳይ አለ። ምርጫ ሲመጣ ኢቭን ሚዲያስ አሁን ሚዲያዎች በጣም ኢንጌጅ ይሆናሉ፣ ፖለቲካ ፓርቲዎች ኢንጌጅ ይሆናሉ፣ የመንግስት አካላት ማንም ሳይቀር ነው ኢንጌጅ የሚሆነው። እና በዛን ጊዜ በሚፈጠረው ነገር ሁሉስ ድርሻውን ተወጥቷል ወይ? ሚዲያዎች ራሱ ችግሮችን አነፍንፈው አውጥተዋል ወይ? ስለዚህ ምህዳሩ ሁሉም ተጠያቂ ነው ለማለት ነው። አዎ ምህዳሩ እንዲያው። ግን አቶ ነጋ፣ ምርጫ የቀደም እንዳልኩት ወይም እንደምንስማማበት ምርጫ የሚጭበረበረው ችግር የሚፈጠረው በምርጫ ጣቢያ ከዛ ይጀምራል። ቅሬታ የሚቀርበው እዛ አካባቢ ነው። አሁን እንደገና ይቋቋም ቢባል እንግዲህ ችግሩን ካመንን በአዲስ መልክ ታድሶ ወይም ሪፎርም አድርጎ ይመጣል ነው እና ከላይ እስከ ታች ይላሉ ተቃዋሚ ፓርቲዎች ብዙ ጊዜ ሲያነሱ የምንሰማው በኢህአዴግ ካድሬዎች የተሞላ ነው የምርጫ ጣቢያ ላይ ምርጫ አስፈጻሚዎች ይባላል፣ እርስዎን ጨምሮ ማለት ነው። እና ለዚህ ምን ምላሽ አለው ወይም እርስዎ ተቋሙ? ጥሩ ባይ ዘ ወይ የሚገባውን ነገር በሚገባው ደረጃ ዴሊቨር ካላደረግ ሰው የራሱን ነገር ያስቀምጣል። መብቱ ነው። ዜጋ የሚፈልገውን አስተያየት መስጠት፣ መተቸት የሚጠበቅ ነው። እኛ ደግሞ የምንችለውን መስራት ነው። ያልቻልነውን ደግሞ ባልቻልነው ደረጃ ያንን ማስረዳት መቻል አለብንና እኛም አሁን ፊል የምናደርገው ትልቁ ነገር ትልቁ ጉዳይ ላይ የምርጫ ቦርዱ አደረጃጀትና አጠቃላይ አሰላለፉ ላይ መተማመን መምጣት አለበት። አንዳንድ ጊዜ ከተሰለፍንበት አሁን ካለንበት ቦታም ወጣ ብለን እንደ ዜጋም ማሰብ አለብን። ለዚህ ሀገር ዲሞክራሲ መጎልበት፣ ለዚህ ሀገር ሰላም መምጣት ምርጫ ወሳኝ ነው። አገራችን ሰላም ከሆነ ሁኔታው የተሻሉ ከሆነ ዲሞክራሲያዊ ምርጫ ካለ እኮ እኛም ዞር ብለን እንደናንተ ወይ እንደ ወንድሞቼ መስራት እንችላለን። ያን አገር ነው ማሰብ። ስለዚህ እኔ መተማመን አሁን ለቦርዱ አደረጃጀት ላይ ለምሳሌ ቦርድ ለምን ይሆናል? ኮሚሽን ለምን አይሆንም? ለምንድን ነው ፓርታይመር እየሆኑ የሚሰሩት? ለምንድን ነው ቋሚ ሆኖ መስሪያ ቤቱ ባለቤት አግኝቶ ኦነርሺፕ ስሜት ኖሯቸው ለምን አይመሩም የሚል ይነሳል። ይሄ አድሬስ መደረግ አለበት። እንዴት ነው የሚሰየሙት ኃላፊዎቹ? ግን የሰራተኞቹ እንዴት ነው ኬት እንዴት ተሰበሰቡ? እንግዲህ ሁለት አይነት ነው ስታፍ ያለን። አንደኛው ወገን ይሄ ተሿሚ የሚባለው ከላይ ያለው 9 የቦርድ አባላትና ጽህፈት ቤት ኃላፊዎች አሉ። ጽህፈት ቤቱ ላይ 3-2-1 ዋና ኃላፊና 2 ምክትል አሉ። ከዛ በታች ያለው ሲቪል ሰርቫንት ነው፣ እንደማንኛውም የመንግስት ሰራተኛ ነው የሚቀጠረው። በዛ ሂደት ነው በፐብሊክ ሰርቪስ ህግ ነው የሚተዳደሩት። ስለዚህ አሰያየሙ ራን መተማመን መፈጠር አለበት። ቦርዱ እንዴት ነው የሚሰየመው? አሁን ህጉን ስታዩ እሱም ይተቻል፣ ባይዘው ህጉም ይተቻል። ምክንያቱም ዜጎች ቅድም አሁን እንዲያው ይተቻል ብቻ ሳይሆን እናንተ እዛ የምትሰሩትስ መተቸቱ ተገቢ ነው ብላችሁ ታምናላችሁ? ኦኬ፣ እንደ ዜጋ አሁን አስተያየት ስታልክ እኔ አሁን ምክንያቱም አሁን ህግ ማውጣትና ቦርዱን መሰየምም እኔ ካለውበት ኃላፊነት እንትን ስላልሆነ ነው የሚቆጠበው። ግን አስተያየት እንደ ዜጋም አስተያየት መስጠት ስላለብን ለምሳሌ ምንድን ነው የምለው ቦርዱ ሲሰየም በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት ይሾማል። በሂደቱ መቀመጫ ካላቸው ተፎካካሪ ፓርቲዎች ጋር ጠቅላይ ሚኒስትሩ በአሰያሚ ሂደቱ ላይ ምክክር እንደሚያደርግ ነው የሚያስቀምጠው። ሶ የኛልክ ነበር የኛ ሀገር ፓርላማ ተፎካካሪ ፓርቲ አለበት ወይ መቀመጫ አላቸው ወይ ኮንሰልት ለማድረግ? ያ ትልቁ ችግር ነው። አሁን የመጀመሪያው ቦርድ ሲሰየም 99 አካባቢ ትንሽ የተፎካካሪ ፓርቲዎች ነበሩ። ኮንሰልት ተደርጓል።
ያሁኑ ቦርድ ሲሰየም ደግሞ አንድም ተፎካካሪ ፓርቲ የለም ኮንሰልት አልተደረገም ማለት ነው ፖለቲካ ተፎካካሪ ፖለቲካ ፓርቲ ስለዚህ እኛ በነዚህ ቦርድ አስተያየም ላይ ምንም ያልደው ነገር የለም አስተያየት አልሰጠንም እኛ ይሄ ትክክለኛ ጥያቄ ነው ይመስለኛል እሱ ነው ታዲያ መሰግናለሁ ተነጋ እንዴው መመረኩን እዚህ ላይ የሚጨምሩና ድጋሚም አንድ ላይ የሚነሳ ሐሳብም ይኖረኛል የሌሎች ሀገራት ተሞክሮስ በአንድ ፓርላማ ሙሉ ያንድ ፓርቲ አባላት ካሉበት ምርጫ ቦርድን ገለልተኛና ነጻ ሆኖ እንዲሰራ ያስችላል የሚለውንም እንዲነግሪ ነው እሺ ከፈመላሽ በኋላ ወደ መልእክቶችን እንሸጋገራለን እሺ በጣም ጥሩ የምርጫ ቦርድ አወቃቀር ላይ ቀደም የተለሰው አስተያየት የተለያየ አይነት አወቃቀር አለው አሁን በኮሚሽን ቢሆን ኮሚሽኑስ ምን መሆን አለበት ራሱን ይቻለ ነጻ የሆነ ኢንዲፔንደንት ሊቋቋም ይችላል ከኤክስኪዩቲቭ ብራንቹም ሊመጣ ይችላል ከፍርድ ቤትም ሊመጣ ይችላል የተቀላቀለ ሚክስድም ሆኖ ሊሰራ ይችላል ሀገሮች አሉ የተለያየው ቁጥሮቹን ማየት እንችላለን በዚህ የኛ ሀገር ላይ ስናይ በቦርድ ነው የሚመረው ቦርዱ የሚመረጥበትና ቀደም ህጉን ይስተካክሉን የነበረው በዛ መንገድ ነው ምርጫ ቦርድ እንዲህ ሆኖ ምርጫ ተካሄደ በኢትዮጵያ የፖለቲካ ስርዓት ውስጥ ዴሞክራሲን አመጣለሁ የሚል መንግስት አለ ነገር ግን ያለፉትን ሁለት ምርጫዎች እንኳን ብናይ ተቃዋሚ የሚባል ወይም አማራጭ ድምጽ ያለው ሌላ ያላሸነፈበት ሲሆን ምርጫው እንዴት ነበር ብለህ እንድትጠይቅ ያደርጋል ማንንም ከኢትዮጵያን ፖለቲካ የማያክሰው 100% አንድ ፓርቲ አሸነፈ 99% አንድ ፓርቲ አሸነፈ ሲባል ጥያቄ ያነሳል ከዛው ጥያቄው ወዴት ይወስዳል ምን አይነት ሀገር ነች እቺ ሀገር ሆሞጂኒየስ የሆነ ፖለቲካል ኦፒኒየን ሊኖር ይችላል ይሄ አንድ አይነት የተሰባሰበ አይነት በአሁን በብሔር ብሔረሰብም በሃይማኖትም በተለያየ ነገር የፖለቲካ አመለካከታችን ስብጥሩ እጅግ የሰፋ ሆኖ እንዴት አንድ ፓርቲ ሊያሸንፍ ይችላል የሚል ጥያቄ አስነሳባል ይሄን ጥያቄ ይዘው ለት ይዳለ ምርጫው የተካሄደበት መንገድ ምን ይመስላል እውነት ህጉ በሚፈቅደው መንገድ ነው ወይ የተደረገው ቀደም 3 ሳለሳል የነበረው ግለሰብ መራጮች ያላቸው ተመራጮች ሆኖ ደግሞ ወይም ፓርቲዎቹና መንግስት ስለነበረ የመንግስት ሚና ነው ምርጫ ላይ በጣም የሚጎላው ምክንያቱም ፖለቲካ ፓርቲዎቹ ወይም አማራጭ ማሁን ቋንቋ አማራጭ የሚባሉት ማለት ነው ያላቸው አቅም ምን ያክል ነው በኢትዮጵያ ፖለቲካ ላይ ጠንካራ የፖለቲካ አማራጭ አቅም ያለው ፖለቲካ ፓርቲ ነበር ወይ በኢትዮጵያ በምርጫ ታሪክ ላይ ሲነሳ እስካሁንም ድረስ የሚነሳው በ1997 የተካሄደው በወቅቱ አንጻራዊ በሆነ መንገድ አንጻራዊ ነው የምልህ ነፃና ፍትሃዊ ሂደት ነበረው ውጤት ላይ ግን ለውጦች ነበሩ ምክንያቱም ተቃዋሚ ፓርቲዎች ተጭበርብሯል የሚል ክሌም አነሱ መንግስት ደግሞ አሸንፍ ያለው ከዛ በኋላ የመጣው የፖለቲካ ምህዳር መጥበብና የመሳሰሉት ነገሮች መጡ ማለት ነው እና አሁን በዛ ሰዓት ላይ የነበረው የፓርላማ መቀመጫ እንኳን ስናይ አንድ ሶስተኛ የሚሆነው እንኳን ማሸነፍ አልተቻለም ነበረ ያኔ የተወሰነ ምህዳሩ ሰፍቷል በተባለበት ለስድስት ወር ያክል ጥሩ ክርክር ተካሄዶ ፓርቲዎቹ ጠንከር ባሉበት ከዛ በኋላ ግን ኢህአዴግ በሀገር ደረጃ የተዋቀረ ፓርቲ ያሉ ተቃዋሚዎች ግን አብዛኞቹ የተወሰነ ቦታ ላይ ያሉ በብሔርም የተዋቀሩትን ማየት እንችላለን ወይም ሀገራዊ ነን የሚሉትን ከተማ አካባቢ ነው ያሉት ተደራሽነታቸው በጣም ውስን ነው መንግስት ለመንግስት ምርጫ ቦርድ ላይ ተጽዕኖ አሳድሮ ወይ ደግሞ ምርጫ ቦርድ ይህንን ነገር እንዳሸነፍ አድርጎኛል ወይ ማድረግ አለበት የሚለውን እጁ ምን ያክል ረጅም ነው የመንግስትን ብለን ማሰመቻል አለብን ቁጥሮችን ብናይ የመንግስት እጅ ረጅም መሆኑ በደንብ ይታያል ይህ ማለት ታዛቢ ከማስቀመጥ መጀመሪያ ምርጫ ሂደቱ ላይ ቀደም ለማንሳት ሞክረን ነበር ምርጫው ነፃና ገለልተኛ ለማስባል ገለልተኝነቱ ማን ነው የሚመሰክርልህ ከተለያዩ የዓለም አቀፍ ተቋማትም ሊሆን ይችላል ከፓርቲዎችም ሊሆን ይችላል ተወዳዳሪዎቹ ራሳቸው ተወካይ ሊኖራቸው ይገባል እሱን ነገር ያደረጉ ነበር ወይ ውጤቱ ሲመጣ ውጤቱን አልቀበለውም የሚባለው አንተ ታዛቢ በሌለበት ሰዓት ላይ ማንንም ምንም ሊያደርግ ይችላል ምርጫ ቀጠናዎቹ በጣም ብዙ ከመሆናቸው የተነሳ የፖለቲካ ፓርቲዎቹ ቁጥርና አቅም ከመነሱ የተነሳ ምን እየተፈጠረ ነው መድረስ አልቻሉም ታዛቢ የላቸውም ስለዚህ ውጤቱን ዝም ብሎ መቀበል ነው ይሄ ደግሞ አሁን ምን ነው አይነት 100% አሸነፍኩ ማን ነበር ያየልህ ያንን ምርጫ ማን ነበር የታዘበው ለመጨረሻ ጊዜ በደንብ የዓለም አቀፍ ታዛቢዎች ገብተው የነበረው ቅድም ስታክስ የነበረው የ97 ምርጫ ላይ ከዛ በኋላ ግን ውስንነቶች እየመጡ ነው ክርክሮች እየመጡ ነው ከተለያዩ ዓለም አቀፍ ተቋማት እናንተ አትገቡም እኛ ነን የምንገባው ወይ ደግሞ እኔ የምፈልጋቸውን ነው ማስገባው መንግስት መደራደር ይችላል ማንንም ማስገባት እንዳለበት ነገር ግን የሚመጡት ሪፖርቶች ምን እንደሚያሳዩ ያ ምርጫ ፍትሃዊ ነው ስንል ደጋግሜ ማለሳለህ ከሂደቱ ጀምሮ ነው ከመዝገባው ሲመዘገብ ምን አይነት ፕሮሲጀር ተካሂዷል ፓርቲዎቹን ራሱ ህጎት እየተባሉ ከሚነሱት ነገሮች አንጣር ማለት ነው እንመለሳለን እሺ በጣም አመሰግናለሁ ወደ ሶ ከመንጣቴ በፊት አንድ አድማጭ እናስገባት ነው ነገር እሺ ሄሎ
ተነስተልን ማን እንበል? ተነስተልኝ ግርማ ሰይፉ ባላለሁ። እሺ አቶ ግርማ። እሺ ቀጥል። ሰላም ሰላም ነው? ሰላም ሰላም። እሺ ቀጥል። እኪም አቶ ነጋ በደንብ እንደሚያውቁኝ አቃሉ። አንደኛ እኔ አሁን እዚህ ውይይት መግባት የፈለኩትና እንትን ያደረኩት አቶ ነጋ አሁንና አይ የሚባሉ መልሶችን መመለስ አለባችሁ። ሌላው ደግሞ ትክክለኛ አንዳንድ መረጃዎችን በመስጠት እነዚህ አሁን በቦርድ አመራር ላይ ያሉ ሰዎች በቦርድ የሚመረጡ ሰዎች ቦርድ ላይ ያሉ ሰዎች ብቻ ሳይሆኑ በጽፈት ቤት በሹመት ያሉት ሰዎች እኔ ለኢትዮጵያ ሕዝብ ልናና የሆነ የጸጸት ስሜት ተሰምቷቸው በፈቃዳቸው ስራቸውን መልቀቅ ሲገባቸው እስቲል አሁንም ምርጫ ቦርድ ነን በሚል ስሜት ውስጥ መገኘታቸው በጣም ነው የሚያሳዝነኝ። ለምሳሌ አንዳንድ መረጃዎችን ለውይይታችሁ ሊጠቅማችሁ አቶ ረጋም እንዲመልሱት የምፈልገው ነገር አለ። ቦርዱ እነዛ 9 ሰዎች በእርግጥ እየተሰበሰቡ ነው ወይ ውሳኔ የሚያሳልፉ? አንዳንዶቹን ውሳኔዎች ቦርዱ ሳይሰበሰብ ጽህፈት ቤት ኃላፊው አቶ ነጋና ውስጥ ያሉት ሰዎች አዘጋጅተው የቦርድ ሰብሳቢ እና ምክትሉ ብለው ጋዜጣዊ መግለጫና ውሳኔዎች እንደሚያሳልፉ እናውቃለን። ለምሳሌ አንድነት ፓርቲ ሲያፈርሱ የወሰዱትን ውሳኔ የጠቅላይ ፍርድ ቤቱ ፕሬዚደንት አቶ ተገኔ መሆኑ ሌሎቹ በስብሰባ ላይ እንዳልተገኙ እናውቃለን። ግን እነዚህ ሰዎች አድርገው ነው የሚያሳልፉ። ሌላ ሁሉም ፓርቲ በእኩል አይን የሚያስተናግዱ አይደሉም። በተለይ መንግስትን የሚገዳደሩ ፓርቲዎች ናቸው ብለው የሚያስቧቸውን ፓርቲዎች ከሚዲያ ጋር እየተቀናጁ የማስረስን ስራ የሚሰራ ተቋም ነው። ለምሳሌ አሁን በሀገር አቀፍ ደረጃ ተደራጅተዋል ተብለው የሚባሉትን 22 ምናምን የሚባሉ ፓርቲዎች ውስጥ 15 ፓርቲዎች አይሆኑም በእነሱ ሲሪየስ ክትትል የሚደረግባቸው። ከዛ ውጭ ያሉ ፓርቲዎች በሙሉ ማህተብ በቤታቸው አስቀምጠው ጽህፈት ቤት የሌላቸው ምርጫ ቦርድ በሚያዘጋጀው ግብዣ ላይ እየተገኙ ለመንግስት የብዙሃን ፓርቲ አለ የሚል ነገር ለማስመሰል የሚሰሩ መሆናቸውን አቶ ነጋ ያውቁ? ይህንን አውቀው የሚሰሩትን ስራ ጠቅላላ ጉባኤ የሌላቸው ስራ አስፈጻሚ ስብሰባ አድርገው የማያውቁ አባላት የሌሏቸው በስመ ፓርቲ ሰርተፊኬት እያጠቡ ይሰጣሉ። ለምሳሌ አንድነት ፓርቲ ኦሪጂናል ሰርተፊኬቱ እኔ እጅ ይገኛል። ሌላ ሰርተፊኬት አባሰው ነው ለትግስቱ አወሉ የሰጡት። እና እንደዚህ የሚያደርግ ተቋም አሁንም የአሰራር የአፈጻጸም እንደዚህ ምናምን እያሉ እያሽሞነመሩ መቆየት አይቻለሁ። ስህተት ተሰርቷል። ይህንን ስህተት አምኖ ከዚህ ስህተት ሌላው እንዳይደግም ይቅርታ ጠይቁ ኃላፊነትን መልቀቅ ትልቅነት ነው። አሁንም ግን ኃላፊ ነኝ ብሎ ያለበት ሁኔታ ነው ምናምን በሚሉ ንግግሮች እንትን ማድረግ እኔ ትክክልም ተገቢም አይመስለኝም። በተለይ አቶ ነጋ የህግ ባለሙያ ሆነው እያለ ህግን አውቀው እያንሻፈፉ ምርጫ ቦርዱን ጭምር የቦርዱን እንትን እያሳሳቱ የሚሰሩ ናቸው ከስር ካሉት ኃላፊዎቻቸው ጋር ሆነው የሚያደርጉት እና ይሄ በግል ተጠያቂ የሚሆኑበት ነገር ስለሆነ ይቅርታ ጠይቀው መሰናበት ነው ያለባቸው ብዬ ነው ማስበው። እሺ፣ አቶ ግርማ ሰይፉ አስተያየቶትን አድምጠናል፣ እናመሰግናለን። የተወደዳችሁ አድማጮቻችን የምታዳምጡት በ102.1 የአየር ሞገድ ላይ የእናንተኑ ሬዲዮ ሸገር ኤፍኤም ነው ፕሮግራሙ አንዳንድ ነገሮች። የዛሬ ጉዳያችን ደግሞ ቀጣይ 2012 ምርጫ ከመምጣቱ በፊት ምርጫ ቦርድ እና አዲስ እንግዲህ ራሱን ለመለወጥ ምን እየሰራ ነው የሚል ነው። ወደ ቀጣዩ ጥያቄዎች ከመሄዳችን በፊት መልእክቶች አሉ። ሳዳ መልእክቶችን ታስደምጠናለች፣ አብራችን ሁኑ። አንዳንድ ነገሮች ተመልሰናል። ከመልእክቶች ወደ እናንተ ምላሽ ከሜዲያ በፊት አንድ አድማጭ ገብቷል ተብያለሁ እና እሳቸውን እናስገባና ወደ አቶ ነጋ እንሸጋግራለን። ሄሎ። እሺ፣ የአድማጫችን ስልክ ተዘግቷል። የተወደዳችሁ አድማጮቻችን መደወል ከፈለጋችሁ 011
1-27-54-54 ላይ ደውሉልን። በ8101ም መጻፍ ትችላላችሁ። ፕሮግራሙ አንዳንድ ነገሮች ነው። ሬዲዮ ጣቢያው ሸገር ኤፍኤም 102.1 ነው። እንግዲህ እስከ 4 ሰዓት በምርጫ ቦርድ ራስን ለመለወጥ ወይም ደግሞ ምን እየተሰራ እንዳለ እንዲነግሩን የጋበዝናቸው የተቋሙ የስራ ኃላፊ አሉ። የፖለቲካ ፓርቲዎች ደግሞ በዚህ ጉዳይ ላይ በምርጫ ቦርድ አሰራር ላይ በቀደሙ ላይ ምን ይላሉ፣ የዓለም አቀፍ ውስጥ ተሞክሮ እንዴት ነው የሚለውንም ደግሞ ሙያተኛ ጋብዘን እየተወያየን ነው የምንገኘው። ደውሉልን፣ ወደ ቅድም ምላሽ እንሄዳለን። አቶ ነገርሽ ጥሩ። እኔ ምንድነው ቅድም ለማንሳት እንደሞከርኩት አጠቃላይ በተጨባጭ በስራ ላይ ያሉት ውስንነቶች እንዳለ ሆነው ሲስተሚክ የሆኑትን ነገሮችን ማየት ብንችል ጥሩ ነው። ባይዘው ሚስተር ኤክስ እዚህ ስላለ ወይ ስለሄደ ለውጥ ይመጣል ብሎ መጠበቅ በጣም ከባድ ነው። ስለዚህ አሁን ቅድም ስነሳ እንደነበረው እኔ አንድ ሁለት ነገሮችን ላንሳ። ምርጫ ስርዓቱን እናንሳ። ምክንያቱም ዝም ብሎ ያሉት ውስንነቶች እንዳለ ሆነው ተፎካካሪ ፓርቲዎች ለምንድን ነው ፓርላማ ያልገቡት ብለን ስናይ፣ ለምሳሌ 100% ወንበር ኢህአዴግ አግኝቷል ይባላል። 100% ድምፅ ግን አይደለም። ድምፅ ብናይ 60% ወይ 70% የሚያልፍ ነገር አይደለም። ምንድን ነው ለምሳሌ በአንድ ምርጫ ክልል 3 ፓርቲ ተወዳድረው 30-30-40 ቢያገኝ 40 ያገኘው ወንበሩን ያገኘው፣ 60 ድምፅ ግን ባክኖ ነው የሚቀረው። ለምሳሌ አንድ ፓርቲ ንውሰድ፣ በግልጽ መነጋገር ስላለብን አሁን መድረክ ከ1.2 ሚሊዮን የማያንስ ድምፅ አግኝቷል ባለፈው ምርጫ፣ ግን አንድ ወንበር አላገኘም። አንድ ምርጫ ክልል ላይ ግን 30-40 ሺህ አንድ ወንበር ሊያስገኝ የሚችልበት ሁኔታ ነበረ ማለት ነው። ስለዚህ እነዚህን ሰፋ አድርገን ሲስተሚክ የሆኑት ችግሮችን ራሱ የምርጫ ስርዓቱን ራሱ አንድ 30% የሚሆን የፓርላማ መቀመጫ የተፎካካሪ ፓርቲ ሊሆን የሚችል ቀርቷል ማለት ነው። ጥሩ ነው ግን አቶ ነጋ እንዲሁ ውይይታችንም ሰዓቱን በግባግባው እንድንጠቀምበት ከዚኛው አይነት ማብራሪያ ይልቅ ቀጥታ ለቀጥታ መልስ ለመስጠት እንዲያመጨን ሲስተሙ አሁን የሄደበት ያለው የኢትዮጵያ ምርጫ ቦርድ አሰራር ስለ ዘዴው አዋጭ ነው አይደለም ወይም ደግሞ ፍትሃዊ ነው አይደለም ይለውን እስቲ እሱን ነው እሱ ስለሚያስረዳልኝ ብዬ ነው። ሌላው እንዲሁ አሁን የምርጫ ጣቢያዎችን አሁን እንውሰድ። በሀገራችን 1,000 መራጭ ሊበልጥ ስለማይችል 45,012 ምርጫ ጣቢያዎች አሉ። በዚህ ምርጫ ጣቢያ ላይ ቅድም ወንድሜም ሲገልጽ እንደነበረው ወኪል ማስቀመጥ ይጠበቅባቸዋል፣ ፓርቲዎች ሂደቱን እንዲከታተሉ ማለት ነው። ቅሬታም ካለ እንዲያቀርቡ 45,812 ኒርቱ 46,000 ማለት ነው። እዚህ ላይ ተፎካካሪ ፓርቲዎች የማስቀመጥ አቅሙ የለንም፣ ይህንን ማድረግ የሚችለው ገዢው ፓርቲ ብቻ ነው ነው የሚሉት። ይህ አሁን ሊታይ የሚገባ ነገር ነው። ሶ አሁን ይሄ ሲስተሚክ የሆኑትን ሲስተሚክ ችግሮች መፍታት ነው። አሉ ሲስተሚክ የሚባሉ ችግሮች አሉ አለ። አሁን ጣቢያውን ለምሳሌ ምሳሌ ጋር ሳይሄዱ አቶ ነጋ ሲስተሚክ ያሉት እርሶ ችግር አለ፣ የአሰራር ችግር አለ የሚለውን ያምናሉ? እሱን እያነሳው ነው። አይ እንዲህ ባጭሩ እንዲመልሱ ልንፈልገን ሌላ ጥያቄ ላክልሎት ፈልገን አለው ችግር? አዎ አሁን ካለው ችግር ካለው ይሄ ምርጫ ቦርድ የተቋቋመው በህገ መንግስቱ ዝርዝር ጉዳዮችን ተቀምጠውለታል፣ እንዴት ማስፈጸም እንዳለበት፣ እንዴት መስራት እንዳለበት። ስለዚህ እንለውጠው ካለን በሌላ አነጋገር ህገ መንግስቱም መቀየር አለበት እያልን ነው አይደል? ኦኬ እንግዲህ ያው ሰው ህጉንም ያውቁታል ብዬ ነው። እኔ አሁን ማንዴታችን ላይ ፎከስ ማድረግ ስላለብን ነው። ማንዴቱን አሁን ይሄ አላሰራ ያለ ህገ መንግስት ይቀየር አይቀየር፣ እኔ እሱ እሺ አይቀየር ማለት ስለልደ ነው። እሱ አያስቀየርም ወይ አተነጋ የምርጫ ስርዓት እሱ ነው። የምርጫ ስርዓት ሲጀመር የምርጫ ስርዓታችን የአብላጫ የምርጫ ስርዓት ነው ተብሎ ህገ መንግስት ውስጥ ነው የተተከለው። ስለዚህ ህገ መንግስቱን ሳትነካ ይህንን ምርጫ ስርዓት መለወጥ አትችልም። በጣም ጥሩ እኮ ይሄ ነው እኮ አሁን በገደምዳሜም ቢሆን ወደኛ ወደዚህ ሀሳብ መጥተዋል። እና የምርጫ ሲስተሙ ምን አይነት ነው ካለን፣ ለምሳሌ የኢትዮጵያ የምርጫ ሲስተም አቶ እዚህ ጋር መምህር ይነግሩኝ ሊያርሙኝ ይችላሉ። ያሸነፈ ሁሉንም ጠቅልል ነው። ኢህአዲግ ባለፉት አመታት በዚህ አይነት ምርጫ ሄዶ አሁንም ያለው 100% ፓርላማ በዚህ ሰዓትም ያለው የተሰበሰበው ይህንን ነው። በዚህ አይነት መልኩ ከሄደ ሲስተሙ ላይለወጥ ይችላል ብለው ለሚሰጉ የፖለቲካ ፓርቲዎች አንዱ ሌላ ስጋት ነው። ስለዚህ ተመጣጣኝ ውክልና
ያለው እንዲሆን የሌሎች ሀገራት ተሞክሮ መምጣት አለበት ወደሚለው ያስጠጋልና ይሄ ያዋጣል ወይ ለማለት ፈልጌ ነው። ያ ሌሎቹ ፖይንቶች አሁን ከፓርቲዎች ጋር ይመጣሉ እዚ ላይ ተሞክሮም ካለ ይነግሩናል መምር። ከዛ በፊት ግን እሺ እስቲ አቶ ተስፋዬ ወጭም ሰክናለሁ። የመጀመሪያው ስለ ምርጫ ቦርድ ገለልተኛ ነው አይደለም ነው አይቀርታና ተስፋዬ ጊዜያችንን እንድንጠቀም አሁን በተባለው ነገር ላይ የምርጫ ወደ ሲስተሙ እየገባን ነው። ያለፉትና መታት አሁን መንግስት ሪፎርሜሽን ላይ አዲስ ለውጥ ላይ ነው ያለውና በዚህ ለውጥ ውስጥ ከሚስተካከሉ ብሎ ቅድሚያ ከሰጣቸው ተቋማት አንዱ ምርጫ ቦርድ ነው። ስለዚህ ያለፈው ለምሳሌ ያለን ልናመጣው እንችላለን። ወደፊት ምን መደረግ አለበት የሚለው ነው ለማያዝ የሚያመቸውን ምሳሌ ያመጡልኝ ይቀላል። ጥሩ። ምናልባት የምርጫ ህጋችን አብላጫ ድምጽ ስለሚል ብቻ የተፈጠረ ነው ብለን ማሰብ ግን ትክክል ነው ብዬ ስለማላምን ነው። እሱ አንዱ ችግር ነው። ነገር ግን እስካሁን የተካሄዱት ምርጫዎች የመረው ኢትዮጵያ ብሔራዊ ምርጫ ቦርድ 100%ም ሆኖ አሁን እያየን ነው። ከዚህ በፊት በነበሩት አንዳንድ ምርጫዎች ደግሞ በተወሰነ መጠን ተቃዋሚዎች የተሳተፉበት መንገድም እያየን ነው። ስለዚህ ይሄ የምርጫ ስርዓታችን አብላጫ ድምጽ መሆኑ ራሱን የቻለ ችግር መኖር እንደተጠበቀው ነው። ከዚህ ውጪ የምርጫ ቦርድ ገለልተኛነትና አሰራርም ትልቁ ማነቆ እንደነበር መዘንጋት የለበትም ለማለት ነው። ወደ መፍትሄው ነው ከተባለ የተለያዩ ነጥቦችን ማንሳት ይችላል። መፍትሄው ከመሄዳችን በፊት አሁን የገለጹት ራሱ ጥሩ ነው። እንደ ችግር መነሻ ችግር የሆነው እንደዚህ ብለ ያስቀመጡት ነገር አለ። ግን እንደ ፖለቲካ ፓርቲ ብቁ የሆኑ የፖለቲካ ፓርቲዎች ቻሌንጅ የሚያደርጉ የሚሞግቱ ለኢትዮጵያ እንዲሰፍን ለተፈለገው ዲሞክራሲያዊ ስርዓት አስተዋጽኦ ያበረክቱ የሚችሉ እርስዎ የነበሩበትን ፓርቲ ጨምሮ ጉልህ ድርሻ ተወጥተዋል ማለት ይቻላል። በምርጫው ስርዓት ላይ ፓርቲዎች የራሳቸው ድክመት እንደተጠበቀ ሆኖ በምርጫው ስርዓት ላይ ጉልህ ድርሻ እንዳይጫወቱ በዋናነት ትልቅ እንቅፋት የሆነው ኢትዮጵያ ውስጥ ያሉት የአሰራር ጉድለቶችና ህጎች ናቸው። እንዲሁም የምርጫ ቦርድ የገለልተኝነትና የአሰራር እና ፍላጎትም ችግር የመንግስት ማለት ነው። ስለዚህ ምርጫ ቦርድ የሚፈልገው ፓርቲዎች ተጠናክረው መንግስትን ቻሌንጅ እንዲያደርጉ እንዲገዳደሩ ሳይሆን እንደውም እንደዚህ አይነት ፓርቲዎች ካሉ በተለያየ መንገድ በማዳከም ሲቻልም በማፍረስ መንግስት ብቻውን የኢትዮጵያን ፖለቲካ ተቆጣጥሮ እንዲቀጥል ነው። ይሄ በተለያየ በምን አይነት መልኩ ምርጫ ቦርድ አልቃ ይገባባችሁ ነበር? ምርጫ ቦርድ አንዳንዱ በተወሰኑ በፓርቲዎች ውስጥ የሚፈጠሩ አንዳንድ ክፍተቶችን እንደ ምክንያት በመጠቀም እነዛን ክፍተቶች አግራቤት በማድረግ ችግሮቹ ከሚፈቱ ይልቅ የሆነ ወገንን ብቻ ጣልፎ በመውሰድ በጃዙር ፓርቲው እንዲፈርስ የማድረግ ነው። ግን እሱ ጉዳይ የምርጫ ቦርድ ነው ማለት እንችላለን? ምርጫ ቦርድ በመመሪያ መሰረት ዳኝነት ይሰጣል አይደለ? ጉዳዮች ተሰብስበውለት ወደ ምርጫ ቦርድ የሚቀርበው ፓርቲዎቹ ጋር እዛ ጋር ሌሎች ችግሮችን ማንሳት ይችላል፣ መንግስትንም ሊኮንን ይችላል። ምርጫ ቦርድን ግን በዚህ ረገድ ከመጣለት ዳኝነት ምክንያት አሳማኝ የሆነ ነገር አቅርባችሁ በዛ መልኩ ያልተዳኛችሁበት ሁኔታ አለ? አዎ። እስቲ የትኛው ምርጫ ቦርድ ጋር ለምሳሌ አሁን ያሉት የፖለቲካ ፓርቲዎች ራሱ ብናይ አብዛኞቹ የፖለቲካ ፓርቲዎች ጠቅላላ ጉባኤ እንኳን ማድረግ የሚችሉ አይደሉም። ለምን? እንግዲህ ምርጫ ቦርድ ነው ይሄን መመለስ ያለበት። አንዳንዶቹ የሳምሶናይት ፓርቲዎች ናቸው፣ አባል የላቸውም፣ ፕሮግራም የላቸውም፣ ምንም ጽፈት ቤት የላቸውም። ምንም በሌለበት ሁኔታ ለቁጥር ብቻ ተቀምጠው ባሉበት ሁኔታ፣ ነገር ግን ከነ ችግራቸውም ቢሆን የራሳቸውን ተገቢ ስራ እየሰሩ ያሉ ፓርቲዎች በመካከላቸው አንዳንድ ችግሮች ሲፈጠሩ ኢቭን ችግሮቻቸውንም ጭምር ፈተዋቸው የፈቱትን ችግር ምርጫ ቦርድ ውቅና ባለመስጠት ፓርቲዎች የሚፈርሱበት ሁኔታ እስካሁን አይተናል። ይሄ በተግባር ቅድም አቶ ግርማም አንስተውታል። የደፓም ጉዳይ የቅርብ ጉዳይ ነው። ሌሎችም በርካታ ፓርቲዎች በዚህ መንገድ እንደመከኑ ኢትዮጵያ ውስጥ ጋር ነው። ስለዚህ ይሄ ምርጫ ቦርድ በተለየ ሁኔታ ከተሰጠው ስልጣንና ኃላፊነት ውጪ የሌላ አካልን ተልኮም የሚወጣበት ሁኔታ እንዳለ ይታያል። ስለዚህ ከዚህኛው ንግግሮ ጋር ለማያያዝ በኢትዮጵያ የምርጫ ጊዜያቶች ውስጥ እንቅፋት የነበሩት ዲሞክራሲያዊ፣ ገለልተኛ፣ ነጻ የሚለውን ምርጫ ቦርድ ብቻ ከመወስድ ጠንካራ ያልሆኑ ፖለቲካ ፓርቲዎች መኖራቸው እንደ አንድ አስተዋጽኦ ነው ማለት ይቻላል ማለት ነው። ራሳቸውን የቻሉ እንቅፋቶች ነበሩ ማለት ይቻላል። ጠንካራ ያልሆኑ የፖለቲካ ፓርቲዎችም ቢሆን ሳምሶናይት ያሉኝ ነገር ምክንያቱም የምርጫ ቦርድ ድክመት ነው ይሄ ራሱ እኮ። እነዚህም ፖለቲካ ፓርቲዎች ህዝብ እናገለግላለን ያሉትም አድርባዮች ናቸው ነው ያሉ በሌላ አነጋገር አይደል? እንግዲህ ዝም ብለው በየመንገዱ ከሄዱ
ወይም ደግሞ የጥቂት አባላቶችን ከያዙ ለሆዳቸው ያደሩ ፖለቲካ ፓርቲዎች አሉ የሚሏቸውን አንዳንድ ሰዎች እንደዛ ነው እያሉ ያሉት እርሶ ለማለት ፈልጌ ነው። ለአድማጮች ግልጽ እንዲሆን ነው። ልክ ነው። እሺ፣ እንደዛ ነው። ይሄ ልክ ነው። አሁን አንተ ከምትለው ጋር እኔ ታሉን እርሶ ያሉት ነው። ልክ ነው። የበለጠ ግልጽ ለማድረግ እነዚህ ፓርቲዎች እንደ ፓርቲ ቆመው ፓርቲ መስለው እንዲቆሙ የፈቀደላቸው ምርጫ ቦርድ ነው። በትክክል ጠቅላላ ጉባኤያቸውን የሚያደርጉ ስራ አስፈጻሚያቸውን የሚመርጡ አባላት ያላቸው መንግስትን ቻሌንጅ የሚያደርጉትን ደግሞ በእጃዙር ደግሞ የሚያዳክማቸው ምርጫ ቦርድ ነው። ስለዚህ ለእነዚህ ፓርቲዎች መኖር ምክንያቱ ምርጫ ቦርድ ነው። ዋናው የምርጫ ቦርድ ችግር ባይኖር ኖሮ እነዚህ ፓርቲዎች ችግር ሆነው የሚቀጥሉበት ምክንያት ወይ ወደ መስመር ይገባሉ፣ በትክክል የሚያገለግሉበት ሁኔታ ይፈጠራል፣ ካልሆነ ደግሞ ቶታሊ ላይኖሩ ይችሉ ነበር። እሺ፣ አመሰግናለሁ። እዚህ ጋር መምህር ላነሳ የፈለግኩት ጥያቄ እንግዲህ ፓርቲዎች የና ራሱ ምርጫ ቦርድ የዚህን ያህል ያለመተማመን እንዳለ በግልጽ እያየን ነው፣ ወይም የነበሩት ተሞክሮች ይህን ያሳያሉ። ይህ መታየቱ በራሱ እምነት የማይጣልበት የምርጫ ቦርድ መኖሩ ለአንድ ዲሞክራሲያዊ ስርዓት ልትገነባ ለፈለገች ሀገር ትልቅ ራሱን የቻለ እንቅፋት አይሆንም ወይ? ቀጣዩስ ምርጫ ምን አስተማማኝ ነገር ይዞ ሊመጣ ይችላል የሚለውን ሊያስነሳ ይችላል። መሰረታዊ ጥያቄ ነው። ማለት የአሁን ሀገሪቱ ላይ መጣ የምንለው ለውጥ በደንብ ስር የሚይዘው አሁን በፊታችን ለሚመጣው ምርጫ ነው። ይሄ ምርጫ እንደ ልክ ኬሚስትሪ ላይ ሊትመስ ወረቀት እንደሚባለው መፈተኛውም ጭምር ነው። ይህንን ነገር እንዴት አድርጎ ያልፈዋል መንግስት ወይም ደግሞ እንደ ሀገርስ እንዴት አድርገን እናልፈዋለን? መሰረታዊ በደንብ መመለስ ያለብን ነገር ነው። ለዛም ነው ይሄ ውይይትም ወይም እንዲህ አይነት ውይይቶች በደንብ የሚያስፈልጉን። እኔም እንደ መነሻ መጀመሪያ የምርጫ ስርዓቱና የምርጫ አፈጻጸሙን መለየት ያለብን ይመስለኛል። የምርጫ ስርዓቱ ላይ ያሉበት ችግሮች አሉ እንደ ስርዓት፣ የምርጫ አፈጻጸሙ ደግሞ ያለበት ችግር አለ። አፈጻጸሙ ስንገባ እያንዳንዱ ዝርዝር እያነሳን የምንሄደው ማለት ነው። ቅድም ለማንሳት ስትሞክሩ የነበረው የእኛ ሀገር የምርጫ ስርዓት አሸናፊ ሁሉንም የሚወሰድ ነው። ይሄ ደግሞ ህገ መንግስቱ ላይ ተካቷል። በብዙ ሀገሮች የምርጫ ህጎቻቸው በህገ መንግስት ማሻሻያ አያስፈልጋቸውም፣ እንዲሁ በፓርላማ ውሳኔ መቀየር የሚችሉ ናቸው። የእኛ ሀገር ግን እዛ ህገ መንግስቱ ውስጥ በመግባቱ ይህንን የምርጫ ስርዓት እናሻሽላለን የምንል ከሆነ ህገ መንግስቱ መነካት መቻል አለበት፣ መግባት አልነበረበትም። አብዛኞቹ ሀገሮች ዘንድ እንዲህ አይነት የምርጫ ጉዳይ በተመለከተ ከህገ መንግስቱ በታች ነው። ፓርላማው ማሻሻል ይችላል። ሌሎች ነገሮችን ግን ለምሳሌ ስለ ዲሞክራሲ የሚያስፈልጉ የኛ ሀገር የፓርላመንታሪ ስርዓት ነው የምንከተለው። ወደ ፕሬዚዳንት እንቀይረው ብንል ህገ መንግስት ማሻሻያ ያስፈልጋል። በብዙ ሀገሮች ዘንድ ይሄ ያለ ነው፣ ህገ መንግስት ውስጥ ያለ ነው። ፕሬዚዳንት ይሁን ወይም ፓርላመንታሪ። የምርጫ ህግ ግን ወይ ደግሞ የምርጫ ስርዓቱ እዛ ውስጥ መካተቱ አሁን በቀላሉ ምርጫውን እንዳይሻሻል አሁን መንግስትም በአሁን ሰዓት ላይ ህገ መንግስቱን ሳይነካ ከፓርቲዎች ጋር የሚያደርገው ድርድር አለ። ፕሮፖርሽናል የሆነው ይሄ ክፍፍሉን ድርሻ ባገኙት ድምፅ ድርሻ መቀመጫ ያግኙ የሚለው ድርድር እየገፋ እየመጣ ነው። እሱን እንዴት ነው ሊቀበልና መንግስት ሊያካትተው የሚችለው ህገ መንግስቱን ሳይነካ? ትልቅ ጥያቄ ነው የሚሆነው። ሌላው ግን እዚሁ ላይ ምን አለ መንግስት አሁን እኮ የምርጫ ቦርድና እነዚህ ሲቪል ማህበር ተቋማትን እንዲስተካከሉ እንዲለወጡ አደርጋለሁ እያለ ነው። ፓርላማ ውስጥ ያለው 100% ገዢው ፓርቲ ነው። ብቻውን ለውጥ ማምጣት ይችላል ወይ? ተሞክሮች እንደሚያሳዩን ተቃዋሚ ፓርቲዎች ድርድር ውስጥ መግባት አለባቸው። አሁን ባለው ሁኔታ መንግስት ብቻውን እየሰራ እንዳለ ነው የሚናገሩት ፖለቲከኞቹ። ያስችለዋል? ብቻውን ይሄን ነው ሼፕ ላርገው ማለት ይችላል? ከፖለቲካ አኳያ አሁን ትልቁ ጥያቄ እሱ ላይ የሚመጣው የተቃዋሚ ፓርቲዎችም የምንላቸው አሁን እያነሱ ያሉት ምርጫው ጊዜው ቢረዝም ይችላል ቢያጥር ይችላል የሚለውን ነገር የሚያነሱትም ከዛ አንጻር ነው። እስቲ እንመለሳለን። አንድ አድማጫችን ገብተዋል። ሄሎ ሄሎ፣ ደህና ይስጥልን። ማን እንበል? ሳሙኤል ስሜኒንግ እንደምናላችሁ። ሰላም ሰላም፣ ሳሙኤል እንደምናለ። እሺ፣ ይቀጥል። ሄሎ ሄሎ፣ ያስተጋባል ያሉበት ቦታ ወጣ ብለው። ሄሎ፣ እስቲ ወጣ ብለው ያናግሩን። አቤት አቤት። አሁን ይሰማል? በዚህ ሁኔታ ይቀጥሉ። አሁን ይሰማል? ይቀጥሉ። አሁን ይሰማል? ይቀጥሉ። እሺ፣ አመሰግናለሁ። እኔ ቀደም ሲል የገቡት አድማጮች ከክፍል የተለየ አስተያየት የለኝም፣ ግን በዚህ አጋጣሚ ለሸገር አንዳንድ ነገሮች አድማጮች የምርጫ ቦርድን አሰራር
ምን ያህል የዘቀጠ እንደነበረ አንድ ማሳያ ለመጠቆም ፈልጌ ነው የገባሁት። በዛ ህይወቴን ማቀው በ1992 ዓ ም በተደረገ ምርጫ በኢትዮጵያ ቴሌቪዥን የተላለፈ ነው የምነግራችሁ። አንድ የህዝብ ተወካዩ ምክር ቤት አባል ራሱ ታዛቢ ሆኖ ቁጭ ብሏል። ከላይ ደግሞ የተወዳዳሪ የኔ ምልክትን ይዞ ተወዳዳሪ እንደነበረ የማነው ተወዳዳሪ እንደነበረ በዛ የምርጫው ክልል ውስጥ እሱ ተወዳዳሪ እንደነበረ ጋዜጠኛው ዘግብቷል። ጋዜጠኛ ሰኢድ ኡመር የሚባል ጋዜጠኛ ይህንን ዘግቧል። ይህን አይቶ ያላስተካከለ ምርጫ ቦርድ የነበረን በሀገራችን የነበረን ስርዓት ነው። አሁን ያሉት ኃላፊ ወዲያ ወዲህ እያሉ የለም አይደለም የሚባል የሚል መልስ ለመስጠት የሚቸገሩ ከሆነ እጅግ በጣም አዝናለሁ። የዘቀጠ ነበር አሰራሩ። አሁን ጠቅላይ ሚኒስትራችን አየር ላይ እየተናገሩ ያሉት የፍትህ ስርዓቱ በጣም የተበላሸ ህዝብ ያማረረበት ነበር መቀየር አለበት እያሉ ኢህአዴግ እንደ ኢህአዴግ ንስሐ ገብቷል። ለኢትዮጵያ ህዝብ ቀርቡ ችግር የነበረበት ስርዓት ህዝብ ያማረረ የመልካም አስተዳደር ችግር እየተባለ የነበረውን ነገር እንቀይራለን እያሉ ባለበት ሁኔታ ዛሬ ለማሽሞንሞን የሚሞክሩ የስራ ኃላፊ በየሚዲያው የሚቀርቡበት ዘመን ያለፈበት ነገር ታስታውሳለህ ግርምሽ? ከእኛ ጋር አንድ ውይይት ባደረጉበት በዚሁ መድረክ ላይ የፍትህ ሚኒስትር ተወካይ መጥተው ምንድን ነው ያሉት? እኛም ነጻ ወጥተናል ያሉት። ይህን አይነት ለውጥ ነው በስ በአስተሳሰብ ደረጃ የሚመጥ ችግርን አፕሪሺየት ማድረግ ችግርን አምኖ ለለውጥ መዘጋጀት የመፍትሄው ግማሽ መንገድ ነው። ስለዚህ እኔ እንዲህ አይነት ነገር ያለውን ከዚህ የበለጠ አሳፋሪ ነገር የሚታይበትን አሁን እኚህ ሰው አቶ ረጋ በእርግጠኝነት ነው ከእኛ የበለጠ በጣም የዛን ተቋም ችግር የሚገልጽ መረጃና ማስረጃ በእጃቸው ይገኛል። ይህንን ለህዝብ አውቀው ንስሐ ገብተው ለማስተካከል መሞከር እንጂ ዛሬ እንደዚህ ነው ብሎ ሲጠየቁ እያሽሙንሙን ለመመለስ መሞከር አሳፋሪ ነው። በተቋሙ ላይ ለውጥ ይኖራል የሚለውን እምነታችንን የሚገድል ነው። ስለዚህ ይህን አይነት ነገር ለማለት ነው። አመሰግናለሁ። ግ እናመሰግናለን ሳሙኤል ፍቅሬ። እሺ አቶ መኮንን መልካም ካቁንኩበት ይቀጥልልና የኢህአዴግ አሁን ላይ ያለውን 100% ፓርላማ ይዞ መንግስት በራሱ ውስጣዊ በመጣበት የለውጥ ፍላጎት ራሱ እየቀየረ ያለው ነገር ኢትዮጵያን ወደ ዲሞክራሲ ያሻግራታል ወይ? ብቻውን በመሆኑ ኢህአዴግ ፓርቲ ነው የፖለቲካ ፓርቲ። የፖለቲካ ፓርቲ ደግሞ የመጨረሻ ፍላጎት ስልጣን ላይ መቆየት ነው፣ ማንኛውም ፖለቲካ ፓርቲ ቢሆን ማለት ነው። ይሄ ተፈጥሯዊ። ስለዚህ ጥያቄዎች ይነሳሉ። ፓርላማው ላይ የሚደረገው ውሳኔ አሁን ላይ ኢህአዴግ እስከፈቀደ ነው እንጂ ሌሎች ድምጾች የላቸውም። ስለዚህ ይሄ እውነትም የኢትዮጵያኖችን ድምጽ ወይ ደግሞ የዲሞክራሲ የሚለውን ስርዓት ህዝቡ በደንብ ተሳትፎበት የሁላችንንም የተለያየ የተቃረነም ድምጾች ተሰምተው ለውጦች ይመጣሉ ወይ ስንል የፖለቲካ ፓርቲዎች ጋር የሚደረጉ ውይይቶች ጋር እንሄዳለን። ቅድም ሲነሳ የነበረው የሳምሶናይት ፓርቲዎች ናቸው እንደዚህ እንደዚህ ናቸው፣ ከእነሱ ጋር ውይይት የሚደረገው ወይስ ከማን ጋር ነው ውይይቱ? እውነት መሬት የረገጠ ውይይት ነው ወይ? የምርጫ ስርዓቱን ማሻሻል ፈልገን ከሆነ በምርጫ ቦርድ አልተመዘገቡ ይሆናል። አሁን ከውጭ የተለያዩ ፓርቲዎች እየመጡ ነው። እነዚህ የመጡ ፓርቲዎች ህዝባዊ ድጋፎቻቸውን እያየን ነው። ሀገር ውስጥም ያሉ ፓርቲዎች አሉ። በተለያየ መንገድ መንግስት ተጽዕኖ አድርጎብናል። እነሱ ዝርዝር ነገሮችን ያነሳቸዋል። እውነት ውይይቱ ግን መሬት ረግጦ በደንብ የህዝብን ፍላጎት ይዘው የመጡ ፖለቲካ ፓርቲዎችን በደንብ ማናገር ይቻላል ወይ? የምርጫ ስርዓቱ አሁን ከተስተካከለ ወይ ደግሞ አሁን ማስተካከል ከቻልን በዚህ ጊዜ ላይ የሚመጣው ምርጫ ትልቁ ጥያቄ የሚሆንበት ምርጫው አንድ ነገር ቢፈጠርበት ማለት መንግስት እንዳሸንፍ ይችላል ሊሸነፍ ይችላል። በምርጫ ሁልጊዜ የሚያጋጥም ነገር ነው። እኛ ሀገር ላይ ትልቁ ችግር የነጻና ፍትሃዊ ምርጫ ሲነሳ አንድ መሰረታዊ የመንግስት ሚና እና የፓርቲ ሚና መለየት መቻል አለበት። እኛ ሀገር ደግሞ ስንመጣ የመንግስትና የፓርቲ ሚና እጅግ የተወሳሰበ ነው። የት ድረስ ነው መንግስት? የት ድረስ ነው ፓርቲ? ምርጫ ሲካሄድ ብዙዎቹ ነገሮች ፋሲሊቴት የሚያደርገው ወይም የሚያመቻቸው መንግስት ነው። ከአቅምም አንጻር ከተደራሽነትም የመንግስት ሚዲያዎች አሉ፣ ሁሉም በፍትሐዊነት እንዲጠቀሙበት በጀትንም እንዲጠቀሙ ሌላውን ተወውና ደህንነታቸውን ሄደው መንግስትን ተቃውመው እንዲቀሰቅሱ የደህንነታቸውን ጉዳይ መከላከል ያለበት መንግስት ነው። መንግስትና ፓርቲው ግን እጅና ጓንት በሆነበት ሁኔታ ላይ መንግስት እኔን አሸንፉኝ ብሎ ፓርቲው ራሱ ድጋሚ እነዛን ይቀሰቅሳሉ ብለን ስናስብ አንዳንዴ ይሄ
ወደ መሬት ለማውረድ የሚከብድ አይነት ነገር ነው። ስለዚህ በዋናነት መንግስት ይሄንን ፍላጎቱ ነው አሁን እንደ ፓርቲ መቆምና እንደ መንግስት መቆም የተላዩ ናቸው። ፓርቲ ሲመጣ ሲሄድ ነው መንግስት እየመሰረተ ሲሸነፍ እየወረደ እያደገ የሚሄደው ዴሞክራሲ የሚመጣው። ያለበለዚያ ግን እንደዚህ በተዋሃዱበት የሚመጣው ለውጥ ጥያቄ ሊያስነሳ ይችላል። አመሰግናለሁ። በነገራችን ላይ ምርጫ ቦርድ ቅድም ስል ነበር ጉልበት ሊኖረው ይገባል፣ ሌሎች ሀገራት ጉልበት አለ በብዙ መልኩ፣ ግን ያኛው ጉልበቱ ተአማኒነት ከሌለው ህዝቡ ምርጫ ቦርድን ካላመነ አስቸጋሪ ነው። ለምሳሌ የእንግሊዝ ሀገር ውስጥ ፖሊስ ዱላ ይዞ ነው የሚሄደው። ህዝቡ ለእንግሊዝ ፖሊሶች እምነት አለው። በምንም ታምር ያጭበረብረኛል ብሎ አያስብም፣ ሊከላከልልኝ ይችላል የሚል እምነት አለው። ስለዚህ ይሄ ግንኙነት ነው ከምርጫ ቦርድ ጋርም ሊኖር ይገባል። አሁን ምርጫ ቢከናወን ተፈጥሯዊ ችግሮች ቢገጥሙት እንኳን ለምሳሌ ምርጫ አስፈጻሚዎች በውሃ ችግር ጎርፍ ሊመጣ ይችላል፣ እዛው እርስ በራሳቸው ሊጣሉ ይችላሉ ተመራጮቹ። እነዚህ አይነት ችግሮች ሳንካ ተግዳሮቶች ቢገጥሙት እንኳን አይታመንም ነው የኢትዮጵያ ምርጫ ቦርድ እንግዲህ የሰማነው ነገር። ከዚህ አንጻር እንዲታመን ምን መሰራት አለበት የሚለው ጋር እንሂድ ብዬ ነው። እሺ አቶ ነጋ፣ ቀደምም የተነሱ ነገሮች ስላሉ አንድ ላይ ያያዩ አቶ ግርማ ሰይፉ ያነሷቸውንም እርስዎን ይመለከቷሉና በመለስ ይችላል። ጥሩ። እንግዲህ ምንድን ነው እንደተባለው ባይዘወይ አሁን ነገሮችን የምንሸፋፍንበት ጊዜ ሳይሆን በግልጽ መነጋገር ያለብን ጊዜ ነው። ከዛ አንጻር ምንድን ነው ችግሩ እንዲፈታ አንደኛ ከስርዓት ጋር የተያዙ ነገሮች ምንድን ናቸው የሚለውን በደንብ አይደንቲፋይ ማድረግ ያስፈልጋል። ሁለተኛ ደግሞ በተግባር ያሉትን ነገሮች እንደዛ አይደንቲፋይ አድርገን እዛ ውስጥ ደግሞ ማን ናቸው ተዋናዮቹ፣ ምርጫ ቦርድ ሚና ምንድን ነው፣ የፖለቲካ ፓርቲዎች ምንድን ነው፣ የመንግስት ምንድን ነው የምለውን ለይተን ካለን ዞሮ ዞሮ እንዳልከው ለነገ ነው ትልቁ ነገር ነው የሚያስፈልገውና በዛ ደረጃ በግልጽ መነጋገሩ ጥሩ ነው። አሁን አድማጮቻችንም ሲጠይቁ ብዙ የሚያማርሩት ነገር አለ፣ እኛም እንደ ተቋም የምናማርረው ነገር አለ። በዚህ ሂደት ውስጥ ለምርጫ ቦርድ ምን ያህል ትኩረት ተሰጥቷል ከምለው ጭምር ተነስቶ ማለት ነው። ምርጫ አስፈጻሚዎቻችን በምን ያህል ጊዜ ወስደን ነው እየመለመልን ያለ ነው? ለምርጫ አስፈጻሚዎቻችን አሁን ምርጫ ጣቢያ ላይ ያሉ ምስኪን ምርጫ አስፈጻሚዎች 3 ወርና 6 ወር ሰርቶ 100 ብርና 150 ብር እየከፈልክ ምን አይነት ኮምፒተንት የሆነ ጠንካራ የሆነ ለፕሮፌሽኑና ለኢንተግሪቲው የሚጨነቅ ምርጫ አስፈጻሚ እየመለመልክ ነው ወይ? ይሄ ሲሆንስ ያሉት ባለድርሻ አካላት እዚህ ላይ ምን ነበረ ሮራቸው ድርሻቸው ሚናቸው ምን ነበረ? የቦርዱስ ምን ነበረ? በቦርዱ ደረጃ ያለውን ነገር ክፍተቶች በግልጽ እያስቀመጥን ነው። ምናልባት የገለጽንበት መንገድ ይለያያል እንጂ እኔ አሁን የምለው አንድ ፖለቲካ ፓርቲ ቦረና ላይ ወይ ጎንደር ላይ ተቸግረው ቦርዱ የመድረስ አቅሙ ውስን ከሆነ ችግር አለ ነው ቦርዱ ጋር ይሄ ነበረ። ስለዚህ እነዚህ ሰዎች አልደረሰልንም ቦርዱ ብሉ ትክክለኛ ነው፣ የሚያነሱትም ነገር ትክክል ነው። ግን እዛ ያለው ችግር የፈጠረው አካል ግን ኢኳሊ መጠየቅ አለበት ነው። እስቲ አቶ ነጋ ፓርቲ ሊሆን ይችላል። አዎ፣ ግን አንዴ ይቀጣና ላቋርጦ ችግሮች እንዳሉ እርስዎ ይናገራሉ፣ አድማጮች ይናገራሉ፣ ወይ መራጭ ይሄ ነው የኛ ድርሻ በሚል አስተያየት ሰጡም ሰንተናል። እርሶ ሲናገሩ ምናልባት እኔ አምልጠኝ ከሆነ አላውቅም፣ ግልጽ በሆነ መልኩ ችግሮች እንዲታረሙ ብላክ ኤንድ ዋይት ወይም ጥቁር ነጭ እንዲሉልኝ ፈልጌ ነው። ምንድን ነው የገጠማችሁ ችግር ጥቅላይ ያርጉልኝ። ቦረና ጋር ሳይሄዱ የምርጫ ቦርድ ስናስፈጽም እኔ በቦታዬ ላይ ቅድም ለምሳሌ አቶ ግርማ ሰይፉ ምን አንስተዋል ቦርዱ 9 ተሰብሳቢዎች እያሉት ውሳኔ የሚሰጠው 3 ሰዎች ይወስናል ተብለው እውነት ነው? እሱን ልምጣበት። ጥሩ። እንደዚህ አጠራጠር አድርገው ቢመልሱ የተከበሩ አቶ ግርማ ያነሱት ፖይንት ይሄ ፓርቲዎች ጋር የመከፋፈል በሚከፋፈሉበት ጊዜ 2-3 ቦታ ተሰንጥቀው ውሳኔ ባይዘው እኛ ወደ ፓርቲዎች አንድድም የራሳችን የውስጥ እንትንም ስፔሲፊክ የአንድነት ጋርና ኢዴፓ ያለውን ነገር ስፔሲፊካሊ አድሬስ ማድረግ ካስፈለገ ማድረግ ይቻላል። ግን ፓርቲዎቹ 2 ቦታ ተከፋፍለው ይሄ ነገም ሊፈጠር ይችላል። ባይዘው ያለፈ ታሪክ ነው አሁን የምናነሳው እንጂ ትላልቅ ቋጥኝ የሚያክሉ ፓርቲዎች ነገ ሊከፈሉ ይችላሉ። ውሳኔ ዲማንድ ሊያደርግ ይችላል። ፖለቲካ ስለሆነ ሊገርመን አይገባም። ቦርዱ ወስነዋል። ቅሬታ ካላቸው ፍርድ ቤት መሄድ ይችላሉ። ሄደዋል።
ጻድቋል ውሳኔው። በነገራችን ላይ ሌሎች ተቃዋሚ ፓርቲዎችም ቢሆኑ ተቀናቃኛቸውን በዘዴ ሊያፈርሱ ይችላሉ። ይሄ ፖለቲካ ጨዋታ ነው። እንዴ የስብሰባ አካሄዱ ቦርዱ ተሰባ አካሄዳችሁ ላይ ቦርዱ ተሰብስበው ነው የሚወስነው? ተሰብስበው የወሰነው ውሳኔዎች እንደዚህ ይወሰናሉ? ስርዓት አለው ስብሰባው የሚካሄድበት። 9 ቦርድ አባላት አሉ። እነሱ ተሰብስበው ይሆነ ይሰበሰባሉ። ሰው ሊቀር ይችላል። እና አሁን ማስተዋወስ አልችልም። ግን ተወሰናችሁ ተሰራችሁበት ጊዜ የለም። እኛ ምንም አሁን ጽፈት ቤቱ ባይዘው እኔ ቦርድ ውስጥም ድምጽም የለኝም። በማዘጋጀት ረገድ 3 ሆናችሁ ውሳኔ ተወሰነበት ጊዜ የለም። እኛ እንደዛ አይነት ውሳኔ ለመስጠትም ስልጣኑም የለንም። በጣም ጥሩ። እና እንደዛ ቢታይ ፓርቲዎች ጋር አሁን ሳቸው ያነሱት ፕሮብሌሞች አሉ። በየጊዜው ለዛ ነው እኮ ፓርቲዎች ቦርዱ የሚሰርዛቸው። አንድ ሰው ፓርቲ የሚባል አለ። የምርጫ ጊዜ የሚመጡ ፓርቲዎች የሚባለው አሉ። እነዚህ እየተከታተለ ቦርዱ አሁን ባለፈው 2 ዓመት እንኳን ወደ 15 ፓርቲዎችን ሰርዟል። አሁንም እየሰረዘ ይሄዳል ካልተንቀሳቀሱና ይሄ ወደፊትም ይኖራል። እኔ እሺ መንግስት ተጽዕኖ ያደርግባችሁ ነበር? ግዢ ፓርቲ ምንም እንደ አዲስ ነው እርሶ ራስዎ ነጻ ነው አሁን ለውጥ ነው ብለውና አሁን ነው ሲንገሩ። አሁን አቶ ሳሙኤልም 92 ናስተዋል። እኔ ባይዘው ከጠቅላላ ምርጫዎች ውስጥ 2007ቱን ነው ማቆ። እስከ 2007 እስካሁን ድረስ ባለው ገዢው ፓርቲ ወይም መንግስት ተጽዕኖ አድርጎባቸዋል? በምርጫ ቦርድ ላይ ያደርግ ነበር? ጣልቃ ይገባ ነበር? እኔ አሁን እንግዲህ አሁን በኔ እኔ ባለውበት ደረጃ እኔ መንግስት ለምንድን ነው እኔ ላይ ተጽዕኖ የሚያደርገው ነው? ማንም አካል ግዴለም ደብታል አልገባ ማተው ነገር ኦኬ። እኔ በግል እኔ እንደዛ እኔ በግል ስራ ላይ ማንም ተጽዕኖ አላደረገም። እኔ በግል አላጋጥም። ስለዚህ የዛ ያሉ ያስፈጻሚዎች ያቅም ውስንነት ነው እንበል። ያቅም ውስንነት ብቻ አይደለም። ምክንያቱም የቦርዱ መዋቅር እኔ እሱን የቦርዱ መዋቅር ታች ድረስ ጣቢያ ድረስ ነው የሚሄደው። 46,000 ጣቢያ አለ። ጣልቃ መግባት የሚፈልግ ለምንድን ነው? 46,000 ጣቢያ ላይ ግን እኛ የሰው ኃይል አንመለምልም አሉኝ ቅድም። ምርጫ አስፈጻሚዎች አሉ እኮ። ማን የሚመለምለው? እኛ ነን የምንመለምለው። ማንም ጣልቃ ሳይገባ ግን የምንመለምለው ሂደቱን ነው። አሁን መሰለ 230,000 ምርጫ አስፈጻሚ ነው የምትመለምለው በአጭር ጊዜ ውስጥ በአንድ ወር ሁለት ወር ባልሞላ ጊዜ ውስጥ። እሺ እነዚህን ሰዎች በግልጽ ታጣቸዋለህ ወይ ነው? አዎ እሱ ነው ሲስተሙ። እኔ መንግስት እኔ ጋር ምን አመጣው? ጣልቃ ለመግባት ከፈለገ እኮ እነዚህ 46,000 ላይ መጨረስ ይችላል እኮ። 547 ምርጫ ክልል ላይ እኮ ይካን ፊኒሽ በቃ። ምርጫ እኮ ምርጫ ውጤት እኮ በምርጫ ክልል ነው እኮ የሚለየውና አጠቃላይ እንዴት ነው ሂደቱ እየሄደ ያለው? ስርዓቱ ኦን ዘ ግራውንድ ያለው ነገር ምንድን ነው? ኳሊቲው ምንድን ነው? እዚህ ላይ የባለድርሻ አካላት ሚና ምንድን ነው የሚለውን ሁሉም የራሱን ድርሻ መውሰድ አለበት ነው። ይገርሞታል። በርከት ያሉ ለውይይታችን የሚሆኑ መነሻ ሀሳቦች ወይም ጥያቄዎችን ነበር ያስኩትኝ፣ ግን መነሻችን ላይ ነን ያለ ነው። ሰፋ ያለ ውይይት ሳይሆን አይቀርም። አድማጭ አለ። ሄሎ ሄሎ። ጤና ይስጥልን። ማን እንበል? ተሾመኝ ከአዲስ አበባ። እሺ አቶ ተሾመ። በጣም የሚገርም ነገር እየሰማን እኮ ነው። እንደው ምን አለበት እንደው ህዝብን ይቅርታ ቢጠይቁ እንኳ ምናልባት ለወደፊት ህዝብ ይቅር ሊላቸው ይችላል። እንደው መላ ኢትዮጵያ ህዝብ የሚላ እንደው እኮ ያውቃል። ይህንን ምርጫው እንዴት እንደሚካሄድ እናውቃለን። የምርጫ ቦርድ ጉዳይ እኮ የታወቀ ጉዳይ ነው። ኢትዮጵያ ውስጥ የመጀመሪያው ከገዢው ፓርቲውም በፊት የመጀመሪያው ወንጀለኛ ምርጫ ቦርድ ነው። ይችን ሀገር ለእንዲህ አይነት ችግር የዳረጋት ምርጫ ቦርድ ነው። ህጋዊ ያልሆነ መንግስት ህጋዊ ሽፋን እየሰጠ ብዙዎችን ሲያስጨፈጭፍ የነበረው አገር ሲያዘርፍ የነበረው ይሄ ምርጫ ቦርድ ነው። ይህንን ሁሉም አመለካከት ማንም ሰው ያለ በጣም ኢትዮጵያ ውስጥ ኢትዮጵያ የሚጠላው በመጀመሪያው ደረጃ የሚጠላው ከገዢው ፓርቲ የበለጠ ምርጫ ቦርድ ነው። ይህ ታወቀ። ሆን ብላችሁ አይደለም፣ ሆን ብለው ለገዢው ፓርቲ ወግ ነው። ካልሆነ የገዢው ፓርቲ ጣልቃ እየገቡ አላሰራቸው ካሉ ሪዛይን ማድረግ እኮ ነው። ይሄ ሀገር ጉዳይ ነው። ሀገራዊ ኃላፊነት የተሰጣቸው ራሳቸውን ማግለል ነው የሚገባቸው እንጂ ይሄ ከፍተኛ ወንጀል። አሁን ወደፊት እነዚህ ሰዎች በዚች ሀገር ላይ ለሆነው ነገር ሁሉ ለተፈጸመው ወንጀል ሁሉ ተጠያቂ ናቸው። እነሱ የመጀመሪያ ደረጃ በህግ ተጠያቂ ሆነሉ ብዬ ነው ማምነው። ወደፊትም ብዙ ሰዎች በዚህ ጉዳይ ላይ እንደሚገፉበት ነው እኔ የምሰማው የማውቀው። የምርጫ ቦርድ ሰዎች ወደፊት ለፍርድ እንደሚቀርቡ ምክንያቱም ሚሊዮን መረጃ አለ። የምርጫ ቦርድ ጉዳይ ምን ያህል ወንጀለኞች እንደነበሩ ሚሊዮን መረጃ አለ። እንዴት ፓርቲዎችን ሲያፈርሱ ለምሳሌ የነ ዶክተር መራራን ኦብኮን እንዴት እንዳፈረሱ ለአንድ ግለሰብ ሰጥተው እኔ ያ ግለሰብ አሁን ይህን ደረጃ ላይ እንዳለ አላውቅም። ሌሎቹንም ፓርቲዎች እና አንድነት ፓርቲን አሁን እነ ሰማያዊ ፓርቲን አሁን እነ ይህንቱን ፓርቲ እንትን ነው ኢዴፓን እንዴት አድርገው እንዳፈረሱ ትናቃል። አይናቸውን በጨዋ ጥበው ያለምንም ማፍረት እንዴት አድርገው እንዳፈረሱ ይሄ ሁሉ ማስረጃ ለምርጫ ቦርድ ወንጀል ማስረጃ ነው።
በዚህ ሀገር ለደረሰው ነበር ቀውሱ ሁሉ ተጠያቂ የመጀመሪያዎች ነን። ህጋዊ መንግስት ሳይሆን ህጋዊ ሽፋን እየሰጡ የኢትዮጵያን ህዝብ ሲያስቀጠቅጡ ሲያዘረፉት የኖሩት እነሱ ነው። አሁንም ይቅርታ አይጠይቁም? አሁን እኔ ይቅርታ ልጠይቅህ እናንተን እንደው እነሱን እንዲህ አይነት ሁኔታ እዚህ መድረክ ላይ አቅርበ አሽሞንሞን እኖቴ ልንገር በጣም ልክ አይደለም። እውነቴ ነው ምለክ እነዚህ ወንጀለኞች ናቸው። በኢትዮጵያ ህዝብ ላይ ወንጀል የሰሩ ወንጀለኞች ናቸው። እነዚህ ወደፊት እኛ ወደፊት በህዝብ የምንፋረዳቸው ወንጀለኞች ናቸው። እሺ አቶ ተሸም እሺ አቶ ተሸመ ስልካቸው ተቋረጠ። እሺ አቶ ተሾመን እናመሰግናለን፣ ሀሳባቸውን ሰምተናል። እንግዲህ ምን እናጋገረው ግለሰቦች ላይ ሳይሆን ተቋም ላይ ነው። ተቋሙ አሰራሩን ሊለውጥ ሊፈትሽ ይገባል ነው። በተረፈ ተቋሙ ላይ የሚሰሩ ሰዎች ራሳቸው ናቸው ኃላፊነት ሊወስዱ የሚችሉት። እኛ ግን እናቶ ነጋ መሆኑ እናቶ ተስፋዬ ምርጫ ቦርድ ላይ ብነው እኔም ብሆን እኛም እንወጣለን። የመንግስት ተቋም ይሄ እንደዚህ አይነት ሲቪል ተቋማት ይቀጥላሉ፣ ሌሎችም ተቋማትና ለዛ ነው ጉዳያችን በዚህ ላይ ያደረግነው። 2012 ምርጫ ሊዳረስ አመት ከስድስት ወር ገደማ ነው የቀረው ወይም ሰባት ወር። በዚህ ረገድ ምርጫ ቦርድ ራሱን ለውጦ በህዝብ ታምኖ ምርጫውን ለማስፈጸም ምን ያህል ተዘጋጅቷል፣ ምን እየሰራ ነው የሚለው ነው ርዕሰ ጉዳያችን። ሌሎች ጥያቄዎችም አሉ፣ መልእክቶች ስላሉ መልእክቶችን አድምጠን እንመጣለን። በያላችሁበት ከኛ ጋር ሁኑ። አንዳንድ ነገሮች ከመልእክቶች ተመልሰናል። እንግዲህ የዛሬው ጉዳያችን ምርጫ ቦርድ ምርጫ የሚያከናውን እንዲከናውን የሚያደርግ ሂደቱን የሚከታተል የሀገሪቷን ቀጣይ የሚመራ ፓርቲ እንግዲህ ምርጫ በምርጫ የሚያረጋግጥልን ነው። ከዚህ አንጻር ነው የእኛ ጉዳይ ሆነው ምንድን ነው የብዙዎች የሀገራችን የፖለቲካ ምርጫዎች ችግር አለባቸው፣ ፍትሐዊ አይደሉም በማለት በተቋሙ ላይ እምነት አይጥሉም። ይህን ተቋም በርካታ ሰዎች መርተውታል፣ ሰርተዋል። እዛ እንግዲህ ይሄ ተቋም ከተመሰረተበት ወይም ስራ ከጀመረበት ጊዜ ጀምሮ ነው የታመነ ያልታመነበት። ስለዚህ ዛሬም በዚህ ጉዳይ ላይ ነው አድማጮች አስተያየቶቻችሁን የሰጣችሁት። ሊሆን የሚገባውም ተቋሙ ምን መስራት አለበት ነው። አንዳንድ አድማጮች በግለሰብ ላይ የተመረኮዘ አስተያየት ሲሰጡ ነበርና እሱን የውይይታችን አካል አይደለም እዚህ የጋበዝናቸው እንግዶችም ተቋማቸውን ወክለው ነው። በተለይ እንግዳችን ብቻ ናቸው የባለሙያ አስተያየት እንዲሰጡ ያደረግነው መምህር መኮንንን። ሌሎቹ ግን የነበሩበትም ፓርቲና እንዲሁም አቶ ነጋ በእሳቸው ቦታም ባየው ሌላም ሰው ተቋሙን ወክሎ ሊመጣ ይችል ነበረ። ስለመጡና እዚህ ሀሳቦች እንደውም በትዕግስት እያዳመጡ ስለሰጡን ከልብ አመሰግናለን። ባለረባይ መኮንን ላረገ በርከት ያሉ ሀሳቦችን ደግሞ ተቀብሏል። እስቲ ለዛሬ ባይሆንም በይደር የሚቆዩትን ንገረን። እንዳልከው ነው ከጥያቄዎቹ ብዛት አንጻርና ካለን ጊዜ አኳያ ለዛሬ ብቻ የሚያልቅ አይደለም። እንዳልከው ነው ግን የተወሰኑትን እናንሳና ባለው ጊዜ እንጠቀም። የመጀመሪያው ምርጫ ቦርድ መመሪያ ይወጣል ይላል በአዋጅ። እስካሁን መመሪያ ወጥቷል ወይ? መመሪያ ለምን አልወጣም? ካልወጣ የሚል ጥያቄ አለ። ሌላው ሂደቱ ላይ ሳይሆን አፈጻጸሙ ላይ ብትወያዩ የሚል የአድማጭ አስተያየት አለ። ሌላው ምንድን ነው ይሄ ከዚህ ከገለልተኝነት እንዴት ይገለጻል? እዚህ ባለሙያም አለ እና ገለልተኝነት እንዴት ነው የሚገለጸው? እንዴት ነው የሚተገበረው? እዚህ ላይስ በምን መንገድ ነው ማተኮር የሚገባን? ይህንን አስተያየት ብሰጡም ነው። ሌላው ምንድን ነው ምርጫ ቦርድ ራሱ ለራሱ ሰራተኞች ላስመረጣቸው ሰዎች ከለላ አይሰጥም። ይህም ሌላው ችግር ነው። ራሱ ምርጫ ቦርድ ከለላ ይሰጣል ወይ ለምርጫ አስፈጻሚዎች? ምክንያቱም በተለያዩ ሁኔታዎች ውስጥ ምርጫ አስፈጻሚዎች ጉዳት ሲደርስባቸው በመንግስት ምርጫ ቦርድ መከላከል አልቻለም የሚል አስተያየት አለ። ሌላው የኢትዮጵያ ምርጫ ላይ የኮሮጆ ባህሪ በራሱ ችግር አይደለም ወይ? የሸራ ኮሮጆ ነው የምንጠቀመው። በዓለም አቀፍ ደረጃ እንደዚህ አይነት ነገሮች ተቀባይነት አላቸው ወይ ነው እንግዲህ ላለን ጊዜ ይሄ ነው ጥያቄ። እዚህ ላይ ምናልባት አቶ ነጋ በሚቀጥለው ምላሽ የሚሰጡበት ያው ከዝግጅት ጋርም ዲጂታል ምን ሊሆን ነው ይባላል እና ይሄ ዲጂታል መሆኑ በእኛ ሀገር ደረጃ የዲሞክራሲ ስርዓቱ በደንብ ባልተገነባበት ሁኔታ
አስተማማኝ መሆን ይችላል ወይ? ወደዛ ሲስተምም እየገባችሁ እንደሆነ ሰምተናል። እነዚህንና ሌሎች ጥያቄዎችን ማከለን ሳምንት በይደርብና ቆየው ቢመለስ ይሻላል። ሰዓታችን ገፍቷል። ቀጣዩን ፕሮግራም እንዳነካ በዚህ ብናረጋግጥ እሺ። የተወደዳችሁ አድማጮቻችን ከሁለት ሰዓት ተኩል ጀምሮ በዚህ የሀገራችን የምርጫ ስርዓት ውስጥ ትልቅ ሚና ያለው የምርጫ ኢትዮጵያ ምርጫ ቦርድ በቀጣይ ምርጫ ምን አሰናርቶልናል? ምንስ እየሰራ ነው? የሚለውን ጉዳይ አንስተን እስካሁን ቆይታ አድርገንበታል። ሳምንት በዚሁ ጉዳይ ላይ ክፍል ሁለት ይዘን መጣለን። መፍትሄዎቹ ላይ እንነጋገራለን። ምርጫ ቦርድ ያዘጋጃቸውን መፍትሄ ብሎ ያስቀመጣቸውንም ይነግረናል። በዚህ ውይይት ላይ አቶ ነጋዱ ፊሳ የኢትዮጵያ ብሔራዊ ምርጫ ቦርድ የጽህፈት ቤት ኃላፊና የቦርዱ ጸሐፊ እንዲሁም አቶ ተስፋዬ መንበሩ የኢዴፓ የቀድሞ አዲስ አበባ ምክር ቤት ሰብሳቢ መምህር መኮንን መንገሻ ደግሞ በወልቂጤ ዩኒቨርሲቲ ፖለቲካል ሳይንስ እና የገቨርንመንት ኤንድ ዴቨሎፕመንት መምህር ናቸው። እነዚህም ሶስት እንግዶች እዚህ ጋብዘን በውይይታችን ላይ ተሳትፈዋል፣ ማብራሪያ አስተያየትም ሰጥተዋል። እናንተም በመደወል ከኛ ጋር ቆይታ አድርጋችኋል፣ ሁላችሁንም እናመሰግናለን። ቀሪ የዕለተ ሐሙስ የሸገር ዝግጅቶች እስከ እኩለ ሌሊት 6 ሰዓት ድረስ ይዘልቃሉ። ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። መኮንን ላረጋይ በስልክ መልእክቶች፣ ሳህዳ ፈንዲና ደራቱ ሰላሞን ደግሞ በቴክኒኩ ከኔ ጋር ነበሩ። ግርማ ፍሳኔ። ኢትዮጵያ ለዘላለም ትኖር።